አንቺ እንዲህ ስትጀምሪ ሰዎች ያገኙሽ ምን እንደሚሉሽ? ከላይ ምትወርጂልሽ ነሽ? ዛሬ ደግሞ መርካቶ ተከስቻለሁ። ኮላሽፕ ዛው ስለነበረኝ ያው ስለ አሰቀየ ነበርሽ ማለት ነው። አስጨብጭበሽ ልጣሽ እንደማንኛውም ኢትዮጵያዊ ዶክተር መሆን ነበር መፈልገው። ኪሎ ምን አንደርዌት ነበርኩኝ። አረ እውነት ስንት ነበርሽ? 17 ኪሎ እንዲህ ማለት ነበር። አሌክስ ነበር ለሊት ቁጭ ብዬ አጣመ ነበር ስትራቴጂክ ፍልስ ተማመኝ ነበር። ፋይናሊ ግን መጀመሪያውን ፈተና መፈተን አልቻልኩም ነበር። አሰርቶብሽ እንደውን። ስለዚህ እኔ ሰርጅን ነው መሆነው አርቲፊሻል እጆችን ሰራለሁ። አይ እዚህ ጋር ደግሞ ኢነርጂ ይመጣ። ከስድስት ኮርስ አንዱን ያላመጣውን ብትፈጣሽ እኔ ተሰራ ቤት ይሄ ቁፋሮ ምናምን ሳይ በጣም ኤክሳይትድ ነው መሆነው። ፎረሞች ላይም እንትን ነበር ሳተፍ ነበር ኤንጂኦ ስራ አግኝቼ ነበር። እናድር ራሱ አንድ ሩም ከኔ ጋር ነው መታደራለ ምንም ነገር ስታገባ ራሱ ጠቅላይ ሚኒስተራችን ማለት ነው ጀግና ምንድነው ስራ አልጠፋም ባለን የጠፋው ስራው ነው ወጣቱ የሚያገናኝ ነው አለ። እጭ ብዬ የፈረምኩኝ ምናምን ቀጥልቅ መኪና ይዤ የሚመጣበት ኦፖርቹኒቲዎች ዲ ነበር። አንቺ የቢዝነስ ዲኤን ያለሽ ይለኝ ነበር ማለት ሰው ለኛ ጥሬቃ ለነሱ ፋይናል ፕሮዳክት ነው ባይ ዘ ወይ። ብዙ ጊዜ ቲክቶክ ላይ እንደዚህ ፓተርን ክሬት ካደረክ በጣም በቃ ሪኮግናይዘብል ብራንድ ሽሆናል ነው። ኢትስ ኤክሳይቲንግ ማን ነበረች አንተ ስማኝ አንቺ ለፊ ነው ሴቶች ስሙ ወንዶች ስሙ ሴቶች ስኮል አርጉ ነው ነው ሶስ ኢትስ ላይክ ኢት ስቲክስ ኦን ኦል ቪዲዮስ መታለች አዚህ ሶ አዎ ነው ወይ ስንጀምር ያወቅኳት ስንጀምር ኦልሞስት በጣም ብዙ ወንዶች ነው የሚወዷት እንዳለ ፎሎወሮቿ ወንዶች ናቸው ታዲያ ወንድ አስማት ነው አንተ ስማ እየተባለ መቼ ከባድ ነው ግን አይ በጣም በጣም ከባድ ነው ወንድሜ ይጨምሮ በጣም ተጽዕኖ አምጥታለች ለውጥ ፈጥራለች ለውጥ ፈጥራለች ሳይሆን ብዙ በጣም በቃ ኤክሳይትድ ነኝ ደሞ አንዳንድ ትናደዳለ እንደ ሴት እንዴ ያማታል እንዴ ማለት እኮ እንደዛ አይነት ፐርሰናሊቲ ላይ ነው ይችላል ግን ሙሉ የሷን ቪዲዮ አይቻለሁ በቃ አንደኛ አላት ነው እንጂ ታፍ ነው አንቺን እንደዛ አይሉሽማ እህ አንቺን እንዲህ ስትጀምሪ ሰዎች ያገኙሽ ምን እንደሚሉሽ ከላይ ምትወርጂልሽ ነሽ እንዴት ነው ግን ምትወርጂ መርካቶ ነው በመርካቶ ነው ብዙ ሰው የሚያቀኝ መርካቶ ወጫ ምግብ ይሆን እየዞርች መጀመሪያ መርካቶ ላይ ብዙ ቪዲዮ ሰራ ነበር አሁንም ሰራለሁ ግን ቆይ ሄዳለሁ እዚህ መርካቶ እንዴት ለምርሽ እኔ ስራ ሰራ ነበር እዛ መጀመሪያ ነው ነው ገና ቢዝነስ ጀምር ጨረታ ነበር መሳተፈው መሰራውና እሺ ቃላቀው ምናምንና በቃ መርካቶ ደስ ይላል ኢነርጂው በዛ ነው ቪዲዮ ራሴ ጀመረ። ጨረታ ምን ማድረግ ነበር? ለክት ተጫራችንም ትጁ? ለቃል ገጅ? አዎ መንግስት ቢሮ ጨረታ ቃሳስከባ መርካቶ ላይ ግጂ እንትን መገዛው ምናምን። ናይስ ናይስ። ያኔ እንደ ተማሪ ስታስብ ነው እንትን ነው አይደለ? አዎ ይሆነ ከባድ ነው ምናምንና ሰው ኢነርጂ ሲሰሩ ምናምን በቃ ያዩህም አንተ ነህ ተጠንቅቀህ መሄድ ያለብህ እንጂ እነሱ አያውቁም ማለት ስራቸው ከተሸከመ አንተ ነህ ቦታ ሺፍት ማድረግ ያለብህ እንጂ ገጭተው ጥለውክ ነው የሚሄዱ። ያ መርካቶ ይዘናል። አንቺ ምን እንደነበር መጀመሪያ የምትሰሪው? ወይ ብዙ ነገር ስቶሪውን እንጀምረውና ከዛ ከሲጀልም ቢልድ አፕ እናደርጋለን። አይ ፊትሽ አዲስ አልሆነብኝም እና ሳይሽ መጀመሪያ ራሱ እና የትሮ ማያት የትናወቀው ምናምን ይያልኩ አይ ቲንክ ማን ያዘዋል ጋዩሽ መስተር። አዎ ዛ ነበር መሰሪው መጀመሪያ? መጀመሪያ ሳይሆን በመሃል ብቻ ስቶሪ ሎንግ ስቶሪ ያለው ምድሮ ሎንግ ስቶሪ ሰዓት አለበት እንደረስበት ሲኩዌንሻሊ ጀምረናል ሊናት ላይክ ትምርቲን ዊዝድሮ አድርጌ ነው በቃ የሆነ ዊዝድሮ አዎ የት ነበርሽ አዲስ አበባ ዩኒቨርሲቲ አዎ ለምን ዊዝድሮ አደረግሽ ማስተር ሴን ነው ዊዝድሮ አደረኩት እንጂ እንትን አይደለም ዲግሪ ነው አይቆጥር ማ ምንድነው አይ ዊዝድሮ ዊዝድሮ ግን ምን ደብረ የተማርሽ ነበር ኢንጂነሪንግ ሴም ነበር ማስተርስ ማስተር ሴን ሴም ነበር እና ስኮላርሺፕ ዛው ስለነበረኝ አሰቀየ ነበርሽ ማለት ነው? አስጨብጭበሽ ልጣሽ ጨጨሽ ልጣሽ እና በቃ ጀምሬ ነበር ከባድ ነበር ግን ብቻ እስኪ ሙድ ውስጥ ስገባ በደንብ ባወራለሁ የሆነ ምንድን የተማርሽ? ኮንስትራክሽን ኮትም? አዎ ወይ ሰቃይ ተማሪ ነበርሽ ኮትም? ወይ እንዴት ገባሽ ኮትም? ብቻ ረጅም ታሪክ አለው እንዴ ረጅሙን ታሪክ ጀምሪልና እንዴ ምን አሃ ጀምረናል እንዴ ወይንም እኮ እሱን እኮ ብለና እኔ ታዲያ ኢንትሮ ብላችኋል? አይ እኔ ያቋርጭ ኢንትሮ የለንም እኔ እኮ ፐርሰናሊ እኮ እያወራን ያውቃችሁ እንዴ
አይ ነ ሰዓት ላይ ነው የተጀመረው ነገር እነት እግዚአብሔር እኔ ገና አክሽን ነው በቃ አሁን ጀምረናል ግብ ያስከትሉኝ ቆይ ታይ አይ እንደዛማ ለዛ ኩኑ ምን አፈጥሽ እሺ ምን እንደኔ ተማርሽ እሺ እሺ ራስሽን ኢንትሮዲውስ አድርገሽ ጀምርሽ አዎ አዎ ኢንትሮዳት ሰላም ኤደን ኤደን ባላለሁ ኤደን ሙሉ ባላለሁ በምን ደግሞ ይችላል በእንዴ በኢንጂነርነትሽ ነው ማህበረሰቡ የሚያውቀው አይ ኮንተንት ክሬተር እና የቢዝነስ ኮንሰልታንት አማካሪም ኮንሰልታንት ከመባል የራሴ ኦነር ብባል ይሻለኛል ሰሪ ነው ብባል ይሻለኛል እንጂ እዛ ጋር ገና ስላልደረስኩኝ ማለት ነው አብዛኛው ስራሽ ግን እኮ ግን ኮንሰልት ከማድረግ አይተናነስም አዎ ግን ያው እኔ በፕሮሰሱ ሰዎችን ማስተማር ነው የምፈልገው እንጂ ሲያመዩን ተቀብየው አይደለም ኦኬ እኔ ማደርገው ነገር ለሰዎች ተቀማቸዋል ብዬ ማስበው ነገር እየኖርኩት ሰዎች ከዛ እንዲማሩ ነው መፈልገው እና አሁን ሱቅ ምናምን ስቴጂ ኦር አዲስ ቢዝነስ ለስታስተዋውቂ ራስሽ ሞክርሽው ነው አይ አሁን ሁሉንም እኮ ራሳት ሞክረው መጀመሪያ ያው የሰራኋቸው ስራዎች አሉ ግን ከዛ በኋላ ግን ሰዎች ቢያዩት ይጠቅማቸዋል ቢሰሩት ደግሞ የሆነ አለ አይደለ ጥሩ ይሆናል ብዬ ማስባቸውን ቢዝነሶች ነው ሪቪው ማድርገው ገና አልጀመርኩ ማለት ይችላል ብዙ መሰረው ነገር አለ ከዚህ በኋላ እንጂ እንዴት ነው አጀማመርሽን ጀምራ ላይክ አንድ ሰው ኢንጂነሪንግ ተማርሹ ኦልሶ ኮተም በኮተም ኢንጂነሪንግ ነው አይደል ተማርሽ ሶ ኮንስትራክሽን ፊልድ ላይ ነበርሽ ከዛ በኋላ መርካቶ ላይ ቪዲዮ መስራት ጀመርሽ እቃዎችን ማሳየት ማሽነሪዎችን ማሳየት የተለያዩ ቢዝነሶችን እንዴት መጀመር እንደሚቻል ካፒታል ኦቨርኦል ካፒታሉ ምን ሊያክል እንደሚችል እናምን ኮንስትራክሽን ቪዲዮዎች ላይ ብቻ ሳይሆን ኦቨርኦል ነው የሰራሽውና እሱ ላይ ወደ ቢዝነስ ስትገቢ ማሽ ነው ወደ ቢዝነስ ዓለም መግባት ያሰብሽው ከዛ ትምርትስ በቃኛልሽው እንዴት ነበር ካርሻ ዩኒቨርሲቲ ግራጁዌት እንዳረኩኝ ጥሩ እንትን ነበርኝ ጥሩ ውጤት ይዤ ነበር የወጣሁት እና በቃ ሁልጊዜ ለውጥ ፈጣሪ ሴት መሆን ነው የምፈልገው እካሁን ለምሳሌ እኔ ልጅ ሆኜ ስማር ጥሩ ተማሪም ስለነበርኩ የክፍለ ሀገር ልጅ ነኝ ባይደ አርባ ምንጭ ልጅ ነኝ እዛ ትንሽም ከተማ ስለሆነች ትታወቃለህ ይሆነ ከተማ ነው አርባ ምንጭ ነው ከአዲስ አበባ አንጻር ማለቴ ነው እንጂ ምን ያህል ሰው ነው በአጠቃላይ አርባ ምንጭ ፖፑሌሽን ወይስ ወይ ከአዲስ አበባ አንጻር በጣም ትንሽ ነው ማለት ሁለት ክፍለ ከተማ እኮ ነው ያለው ሴቻና ሲገላ ነው ማለት ከዚህ አንጻር ካለንበት አንጻር በጣም ትንሽ ነውና የምንማርባቸውም ትምህርት ቤቶች ትንሽ በቃ የመታወቅ እንትን አለ ከሆነ ጊዜ በኋላ ደግሞ ፐብሊክ ትምህርት ቤት የተማርኩትና በቃ ኤደን እንደዚህ የምትሰራ ልጅ ይሆናል አይደለም ይጠብቁክ ነገር አለ ሰው እንደ ማንኛውም ኢትዮጵያዊ ዶክተር መሆን ነበር የምፈልገው ሜዲሲን ግን በቃ ይሄ እንዴት ልበልክ ገፋሁኝ የሆነ ሰዓት ለመጨረሻ ላይ ግን አልሆነም ነበር ሞክረሽ ነበር ወደ ሜዲሲን መሄድ ለሜዲሲን በቃ እኔ እስከ 12ኛ ክፍል ፎከስ አድርገሽ ዶክተር ነኝ ነው የምለው በቃ 8ኛ ክፍል ለምን የሆነ ቢውል የተደረገብን ነገር አለ ተረዳህ አይደለ ልጅ ስትሆን አንተ ዶክተር ነው ኤደን ዶክተር ነው የምትሆኚው ኤደን አንደኛ ነሽ ምናምን የሚባል ስፔሻሊ ሰቃይ ተማሪ ከነበር አዎ በቃ የሆነ እኛ ጋር ደግሞ የመንግስት ትምህርት ቤት ስትማር አንድ ክፍል ብቻ አይደለም የምትወዳደረው ከግቢው ነው ምናምንና በቃ ሰዎች ሁሌ ያወዳድሩሃል አንተን ሁሌ ከመጣው ከሄደው ጋር ያወዳድሩሃል ወይኔ ኤደን በቃ ጉድሽ ፈላ የሆነ አዲስ ተማሪ መጣ አሁንማ ተሸነፍሽ ጭንቀት እግዚአብሔር ከባድ ጭንቀት በቃ አሁን ተሸነፍሽ እስኪ አሁን ማን አንደኛ እንደሚወጣ ምናምን እየተባልኩ ነው ያደግኩት ታዲያ 8ኛ ክፍልም ድላ ጥሩ ውጤት ነበር ያመጣሁት እንደውም ትንሽ እታመም ነበር ፈተና ሲደርስ እታመም ነበር ስትረስ በጣም ስትረስ አለብኝ ቤተሰቦች ምን ይሉኛል ስተት መፍራት ይሉሽ ነበር ቤተሰቦች ወይስ በራስሽ ለራስሽ አዎ አባቴ የኔ ልጅ አንደኛ ስለሚለኝ ያው አባቷ ልጅ አለ የኔ ልጅ አንደኛ ናት በቃ እሷ አታሳፍረኝም ይላል ስለዚህ ባይ ዲፎልት በርደን አንተ ላይ የተጫነበት ሜዳው እና አዎ በቃ የሆነ ቦታ እኔ ከትምህርት ቤት ቤት ከትምህርት ቤት ቤት ሲሄድ የሆነ ቦታ እንትን ቤተሰቦቼ የሚያዩኝ ይመስለኛል አባቴ የማሳፍረው የሆነ በቃ ከነገሩ እንትን ያልኩ ከአላማዬ እንትን ያልኩ ነው ወደኋላ የቀረው ነው የሚመስለኝና ልክ ይሄ ልጓሙ እንደታሰረ ፈረስ ነው ምን በቅሎ እንዲህ ነበር አስተያየቴ ማለት ነው ፎከስ እንዲኖርሽ ነው በቃ እነሱ ፋይናሊ ታይ ምናምን ሲሉኝ አልሰማቸውም በቃ
ያው ሰው በመጣቁት አትጨነ በይተሰብ ከሁሉ ስትረስ ውስጥ ስትገባ አትጨናነቂ ግን አንደኛ ነው መጣው ልብሽ አይ በቁጣ ሳይሆን አደራት ሰጥቶሽ ነው ሪስፖንሲቢሊቲ ሰጥቶሽ ነው ያ ታናሽ ወንድም አለኝና ትንሽ እታለችኝ ደግሞ ኦኬ ኤደን ሙሉ ተሸላሚው አትላለች ያው የመጀመሪያ ልጅ ነሽ አንድ ታላቅ ዶክተር አለ ወንድም እሱ እንደውም ኢንጂነር መሆን ነበር የሚፈልገው ከዛ ዶክተር ሆነ እሱ ዶክተር ሆነ እኔ ኢንጂነሪንግ ውስጥ ወይ ላይፍ አው እና ስታት በቃ የሆነ አንዳንድ እግዚአብሔር በተጻፈልን ሲበቃ እግዚአብሔር በፈቀደው ነው የምትሄደውና የብቃ ታናሽም ሰላለች ሞዴል መሆን የምፈልገው በነገሮች ሁሉ አጅባ አድርጌ የሆነ ሰዎችን ማስተማር ነው የምፈልገው ደዋላ መቅረት አልፈልግም ሁልጊዜ የምለው ነገር አለ የኔ ጻሃ ያለጣችም ገና ሩቅ ነች ብዙ መስራት ያለብኝ ነገር አለ ምናም ብዬ ነው ማስበው እና ያለ ስምንት ያክ ፊልም አመመኝ ግን ጥሩ ጤታ አመጣሁኝ የሆነ እውነታውን አልቀበለው እንደ ሚኒስትሪ ስንፈተን በጣም አሞኝ ስለነበረ አስተማሪ እንዲያለኝ ወይ ኤደን አሁንማ ተበለጥሻለኝ ውጤቴን እንትን ብሎ ማለት ነውና ስንት ነው ያመጣሁት ቸርማ 97.4 ምናምን መሰለኝ ምናምን አለ አይ 97 አምጥተሽ ነው 97.4 ከዛ አይ ይሄ ነው ውጤት አይደለም አልኩት ሲሪየስሊ በቃ ኮስተር ይሄ ነው ውጤት አይደለም ተቀልጣለህ ይሄ ነው ውጤት አይደለም ምናምን አልኩኝና ከዛ ስገባ 99.74 ነው እኔ 99 አዎ ኢሚኒስትሪ ውጤቴ 99.74 ነበር እኔና በቃ ገባ እንዴ ነው አይ ይሄ ነው ውጤት አይደለም ነው በኮንፊደንስ እንዴ ምንድን ነው የምትይደን ይሄ ነው ውጤት አይደለም ነው አልኩኝ ስገባ አይ ኤደን እኮ ነው ከፍተኛ ምናምን ደስ የሚል ነገር አለ አየህ ቤተሰብም ደስ ይለዋል ምናምን ቀጠል 10ኛ ክፍልም ልክ እንደዛ ፈተና ምናምን ሲደርስ ትንሽ ታመማለሁ ስትረስ ውስጥ እገባለሁና 10ኛ ክፍልም ልክ ደሞ እንዲበዞን ምናም ተሸለማል ኦኬ ትንሽ የመንግስት ምርጫት ምንትንስተል ብቻ አፕሪሼት ተደረጋል እና 10ኛ ክፍልም ልክ እንደዛ 12ኛ ክፍል ሲደርስ በቃ ጭንቀቱም እየጨመረ ምናምን ማትሪክም ነው አዎ ምደባም አለ ምን አለ በቃ የሆነ ቁጭ ካልኩ ምግብ አለ መብላት ምግብ ከበላው ከጠገብኩ ምናምን እየሰራው አይመስለኝም ለነገርሽ ለ ኪሎ ምናምን አንደርዌት ነበርኩኝ አረ እውነት ስንት ነበርሽ 17 ኪሎ አይ ስድስተኛ ክፍል ሆኜ 50 ኪሎ ነበርኩኝ ለምናገር እና ያበሽቀኝ ነበር ኤክስ ልጅ እንዴ ማሂኮ የ25 አመት ልጅ አገረድ ኪሎ ነው ይለኝ ነበር አስራተኛ ክፍል አመት ሲገባ 40 አልሆንም ብለ ነው በጣም በቃ 44 ምናምን ሆኜ አውቃለሁ 9 ምናምን እያለሁ ሪኮግናይዝ አድርገሽው ነበር ግን ላይሽ ላይ ያ ጭንቀት እንዳለብሽ ወይስ ካለፈ በኋላ ነው አሁን ኦኬ ጨነቅ ነበር ማለት ነው ድሮ በጣም እኔ በቃ መጨነቅ አልፈልግም እስክል ድረስ ጨነቅ ነበር ቶታቂው ነበር እንደምትጨነቅ አቀው ነበር አሁን ቁጭ ብዬ አሁን ሚኒስትሪ ልፈተንስል እናቴ እንጀራ ያጋገረች 1 2 3 ይያልኩ 60 በዚህ ሰዓትማ አንድ ጥያቄ መስራት አያቅተኝም ማለት ነው ገባ ያን ያክል ነው በዚህ ደቂቃ ምን ጥያቄ መስራት እችላለሁ ከዛ አስበው ማለት ፍራቻ በቃ ውድቀትን ሽንፈትን ፍራቻ መቀበል አልችልም መመራኖቼ ራስ ኤደን እንዴ ራስሽ ሁለተኛ አድርገሽ ኢ ሶስተኛ አድርገሽ ኢ ምናምን ዳራዳ አይደለ እና ይሉኝ ነበር በቃ ይሄ እነሱ እኮ ናቸው አንቺ ጎበዝ ነሽ ይያሉ አዎ ይያሉክ በዚህ በኩል ደግሞ አትጨነቂ ማለት ክላሽ ያደርጋል አዎ እኔ አሁን ለመካሪኩ በጣም ቀላል ሁለቱንም ማለት ቀላል እኔ ጻናት ላይ ነው መስራት መፈልገው ባይ ደፊት በደንብ ጻናት ላይ መስራት ፈልጋለሁ እና ምክንያቱም ከዚህ በላይ ማድረግ እንችላለን ብዬ ስለማስብ ማለት ነው አሁን አዎ ትክክል አይደለም ይያልኩ አይደለም ትክክል ናቸው እነሱ በራሳቸው እንትን ትክክል ናቸው እኛ እኔ ተቀመኛል አባቴ እኔን ሐላፊነት ማሸከም ቤተሰቦቼ በቃ እንዴት ነው ሪስፖንሲብል ናት ብሎ ማመን እኔ ተቀመኛል አሁን ላይ ላለ ህይወቴ ግን ከባድ ነው እኔንም ማጣት አለ ልጆቻቸውንም ማጣት አለ ተረዳ ስታመም በጣም ነው የሚጨነቁት ቤተሰቦቼ በቃ ታዩ እንዴ መቼ ማረዛ 10ኛ ከ11 ያክፍል ባዮሎጂ ሃያ ከሃያ ሚድ ነበር እኛ ጎበዝ ማትስ ምናምን ትንሽ ወደ ክፍለ ሀገር የኮሚኒኬሽን ላይ ነው ትንሽ እንትን የምንለው እንጂ ቁጥር ቁጥር ፈለጣለሁ በጣም ፊዚክስ እና ማትስ ነው የምወደው እና ባዮሎጂ ከሃያ ነው ሚድ እና አርመዋለሁ ተኝቼ እንዴ አስታውሳለሁ የአንዳንዷን ጥያቄ አስታውሰዋለሁ በቃ እና 19ኛው ምንድን ነው ያልኩት ምናምን ቤት ተነስቼ ወይኔ ተሳስቻለሁ እንዲህ ማለት ነበር አለክስ ነበር ለሊት ቁጭ ብዬ አረባክ ልጅ አዎ
እኔ ኋላ ጥልሻለሁ ይለኝ አልደነግጡም ፓረንቶችሽ ማለት ይሄ በጣም ተኝቶ አባይ ይሁን ደንግጣለሁ ይልኩ አቃስ ወይኔ እንዴት አንዲክ ሲገባብኛል ይሄ እኮ ጤንነት እኮ አይደለም በሽታ ኦብሴሽን ነው በጣም ኦብሴሽን እኔ ከዚህ እንት ላይ ነው ወረውርሽ ይለኛል አባይ ራፊ አፍሽተኝ ነው ስለዚህ እግዚአብሔር ይለም ፈጠርከኝ ይድረው ጣት ቢልሽ አሁን ስታስዩ ምን ይሰማሻል ለዛ በጣም ታሳዝነኛለች እድሮ አይደ ያን ታሳዝነኛለች እግዚአብሔርን እና ላይብረሪ ምናምን ቁጭ ብዬ እኛ ጋር ግማሽ ቀን ነው የምንማረውና እንዴ የሆነ ቀን በጣም ሰውነቴ በጣም ስለምጨነቅ አልኩ ስዝናና አሁን ትንሽ እኔ አሁን ያለው ምዝናና ከመሰለኝ ከጠገብኩ ምናምን ሰውነት ትንሽ ካልተሰቃየው የሆነ የሰራ ያክል አይሰማኝም ነበር ምግብ ከጠገብሽ ያስጨንቀኛል ወይኔ ተዘናግቻለሁ ብዬ አስባለሁ ኮንፈርት ዞን ውስጥ ገባለሁ አዎ በቃ ለዛ ብዙ ሰዓት ቁጭ ብዬ በቃ የሆነ እንዲህ ከተቀመጥኩ አልነሳም ልጅም ሆኜ ብዙ ሙያዎች ምናምን ሙያ ይደሽም ዳትሪ ሰራ ነበር ልጅ እየጣው ነው ወደ መስራት ምናምን ግን ከሆነ ጊዜ በኋላ ቁጭ ብዬ ወይ አነባለሁ አዲስ ነገር አያለሁ ላይብረሪ ገብቼ የሆነ ባዮሎጂ በጣም ነበር ወደውና መንግስት ትምህርት ቤት ይሄ ኢንሳይክሎፒዲያዎች አሉ ትልልቅ መጽሐፎች ደግሞ ይመጣሉና ቁጭ ብዬ እነሱን አነባለሁ ብቻ አስተማሪው ሲጠይቀኝ ቀድሜ መገኘት ነው የምፈልገው ክላስ ውስጥ የነበረው ሰዓቱና ግን እጨናነቅ ነበር ያው ፋይናሊ ግን የሆነ ቀመቼ ማረሰው ቁጭ ብዬ ላይብረሪ ትሄደን አልኩኝ አንቺ ተምረሻል ኤችአይቪ ኮ የሚተላለፈው የግድ ወንድ ጋር ስለሄድሽ ምናምን አይደለም ኮንታሚኔትድ የሆኑ መርፌዎች ምናምን አሉ ስለዚህ ኪሎሽ እየቀነሰ ያለ ታመሽ እንዳይሆን ይለኛል እስቲ ይሄ ጉግል ሰርች አይነት ቺካማ በኢንሳይክሎፒዲያ መጣብሽ ክርስቶስን እንዴ አንቺ ምን ሆነሻል እንዴ እንዴት በቃ እኔ ያኔ ልጅ ነበርኩኝ ምን ሆነሻል ምናምን ይለኛል ጭንቅላቴ ተነስቼ ቆም ዲቪ ላይብረሪ ውስጥ ቆምና ቦርሳዬን ይዤ የት ነው የሄደው ፓርክ ክሊኒክ ይሄን ቤተሰብ አያውቅም ግን እንዴ ክሊኒክ በጣም በጣም አጠናሽ ማለት ነው ከልክ የበለጠ አጠናሽ ምንም እኮ ይሄን ያክል ማች አደረግሻቸው በቃ ውስጤ አንዳንዴ ውስጤ ቀድሞ እንትን ይልክ የለ ብቻ መጥፎ ነው ከአንዳንዴ በቃ ብቻ ያ ለሰዎች አንዳንድ ሰው ያስፈልጋል በነገራችን ላይ እኔ ጓደኞችሽ ምናምን ብዙ አንድ ጓደኛ አለች እሺ እሷስ ቃል ይያለች በቃ ከሷ ጋር እንዳንቺ ነበርች እሷ እሷ እንደውም አትጨናነቅም እንደኔ ጎበዝ ነች በጣም ጎበዝ ነች እኔና እሷ ነው የምንወዳደረው ግን ጓደኞች ነን በጣም ነው የሚገርማቸው በጣም ሰው ስቀርብ በጣም ከልብ ነው እና ምንም በቃ ስራችን ያውጣን ነው እንግዲህ እንጂ ሌላ ክፋት የለብኝም እና እሷ በቃ ሪላክስ ታደርጋለች እኔ ደግሞ ስትረስ ውስጥ እንዴት ነው ያ የሰው ልጅ አስተሳሰቡ ይለያያል ከልጅነት የጀምሮ የሚያከመኝ ዶክተር ነበር እና በአጋጣሚ እሱ ነበር ይድኩኝ ምን ሆነሽ ነው ይደን ምናምን አለ አይ ዶክተር ምን መሰለ እኔ ዶክተር መሆን ነው የምፈልገው በምንም አጋጣሚ በቃ ሰለም እንትምለው ምናምን ስለ ህክምና ነውና እንዴ ዶክተር ኤችአይቪ ኮ የሚተላለፈው የግድ እኔ ወንድ ጋር ምናምን ስለሄድኩ አይደለም እንዲህ ነካክቼ ሊሆን ይችላል ምናምን ምናምን አልኩት እንዴ እሱ በቃ እኔ እንዳልሆንኩ ስለገባው ተረጋግጠ የአይምሮ ምርመራ ይሻላል አንቺ አዎ እንደዚህ ምናምን ብሎኝ ከዛ ወደ ራሴ ስመለስ ምን ሆኜ ነው ማለት ሰው አይመስለውም ግን አሉ ብዙ ልጆች አሉ ልክ እንደዚህ በእኔ ሁኔታ ውስጥ እያለፉ ያሉ ስቲል ማለት ነው ያሳዝኑኛል እግዚአብሔር ነው ምልክ እና እዛን ያው ደግሞ ጉግል ምናምን ቢኖር ደግሞ አስቢ በቃ ያው ጉግል ታደርጊያለሽ ነው ይልሻል የተወሰነ መድኃኒት መግዛት ነው ግን የተወሰነ እንትን ድረስ ነው የምትሄደው ይሄ እስከ መጨረሻው ህልመን አታሳካም በዚህ ሁኔታ ስትቀጠልክ ማለት ነው እግዚአብሔር ደግሞ በጣም ነው የሚወደኝ እውነት እኔ እንደኔ አይደለም እውነት በቃ ይሁንች እንትን ያሳየኝና ወደ ራሴ መለስና እንትን ያ ነገሩን አንደርስታንድ እንዳደርገው ያደርገኝ ምን ሆኜ ነው በቃ ይሆነ ብዬ እንድረጋጋ ያደርገኛል እንጂ ከባድ ነበር ሃይማኖትሽ ላይ እንትን ነበርሽ ጎበዝ ነበርኩ ይሄ እንደዚህ እንትን ማለቴ እንዳታዩ ችግራሉ እንደዚህ መሰራ ያው ሰው አንደርስታንድ የሚያደርገው እንደዛ ስለሆነ ማለት ነው እና ጃጥሩ ነበር እግዚአብሔር ይመስገን እግዚአብሔርም ነው እስከዚህ ድረስ ያደረሰኝ አሁን ላለች ሄደን ያመጣኝ በነገሮች ያስተማረኝ እግዚአብሔር ነው እዚህ ጋር ያደረሰኝና ስራተኛ ክፍል ታመምኩኝ ሊትራሊ ስታመም ደም አልነበረውም ደም እንትኔ ውስጥ 40 ኪሎ አዎ ኮላፕስ አድርጎ ነበር ለምርመራ እኮ የሚሆን ነው ቼክ ተደረግልኮ ሲደረግላ ተብሎ ሲያስገባ ምንም የለም የሚወጣ ነገር እንዴ እኔ ራሱ ደነገጥኩኝ ፋይናሊ እንዴት ነው አሁን አንዴ በሽታ ተገኝቶልህ
መዳኒት መውሰድ ማትችል ከሆነ ከባድ እኮ ነው። እንዴት በቃ እዚህ ጋር እንደ ጻናት ይላጭ እንዴ ተባለ? እንትን ምንድነው ለመውሰድ ነው ደም? ደም ስር ጠፍቶ ኮላፕስ አድርጎ ደም ስር ማለት ነው ግልኮስ ለማድረግ ታትፈተኝ ነው? ታልፈተን በስመ አብ። እና በጣም ነበር ስትራቴጂ ክፍል ተታመመኝ ነበር። ፋይናሊ ግን መጀመሪያውን ፈተና መፈተን አልቻልኩም ነበር። አሰርቶብሽ እንደውን አሰርቶብሽ? አይ እሱ ሌላ ታሪክ አጣርተሽ አጣርተሽ። አይ ያና እጄ እንደዚህ ነው የሚንቀጠቀጠው መጻፍ አልችልም እናም በቃ ይሁን ደክ ይደክማል እኮ አንዳንዴ። ኮንዲሽንህን መጠበቅ አለበት። አንድ ስኬታማ ሰው ፊዚካሊ ኤክሰርሳይዝ ማድረግ አለበት ምናምን እናም ይባሉ ነገሮች እውነት ትክክል ናቸው። እኔ ጤናዬን ሳልጠብቅ ምግብ ሳልበላ ምናምን ከበደኝ መፈተን አልቻልኩም። ወደው ማትስ መስራት አልቻልኩም። እጄ ተንቀጠቀጠ። የባሲ አስጨንቆሽ ነበር መስራት ላትሽ እንደምትሽ ማሰብ ራስ ወደኩኝ እንጂ አመመኝ በቃ ፓስዋት አድርግሽ? አዎ አመመኝ። የመጀመሪያ ቀን ላይ ጓደኞቼ ምናምን ከዛ ዲቅር ፈተናው በቃ ኔክስት ኢየር ትፈተን ምናምን ነገር አሉኝ። ከዛ የተወሰነ ሰዓት አበድኩኝ። እንዴ ቤተሰብ ደግሞ አዎ እንዴ የለፋሁበት 12 ዓመት ሙሉ የለፋሁበት አንድ ዓመት እንዲት አዎ በቃ አልቅሽ አልቅሽ በቃ ይሄን ዝም ብለው እንደዚህ ያው ባዶ ስለማይገባ እንደዚህ እንትን ተብሎ በቃ ዳይሬክተሩም ተጨነቀ። ያው አንዳንዴ የሚሆራ ዳይሬክተር አለ አይደለ? የመንግስት ትምህርት ቤት የተማረ ሰው ያውቀዋል። እውነት አሁን ኤደን ሲባል ቃልዬ ሲባል አሉ ብቻ እንዲስማች መንግስት ትምህርት ቤት ስለተማረን ያውቁታል ስሜቱን። እና ደስ ይላል ብቻ እንደ ቤተሰብ ነው በቃ የሆነ አለው ስሜት አለው የሆነ ስሜት አለው። እና እሱም በቃ ኔክስት ስትሪት ፈተን ኤደን አሁን ውጤቷ ከተበላሸ ሌላ እንትኑ ስለምትገባ እንትን ትበል ይለፋት ይፈተናል። አዎ ይለፋት ነው ኔክስት ስትሪት ፈተናው። ግን አለፈሽ ታር በማግስቱ መጣ መጣው ፍትናለሁ። የመጀመሪያውን ከፈተናዎችስ ምን ሆኑ? በቃ ዝም ብለሽ አጥቆረሽ? አዎ ኦኬ። ከዛ ፊዚክስ ነበረ ገባሁኝ። ከዛ ይልኩ ይልኩ ተፈተንኩኝ። ያው ውጤት መጣ። ስንት ያጥ ይስለጭ እስቲ አስገምጪ ነው የመጀመሪያውን ፈተና እንዴ ይገባሹ? የት ዩኒቨርሲቲ? እዚህ አዲስ አበባ ዩኒቨርሲቲ። ያኔ እንትን ሞላሽ? አዎ ኦኬ። ስለዚህ አዲስ አበባ ኮትም 450 450 4 ያኔ ሜድስን 500 ነው 503 ነበር መግቢያ ባይ ዘይ። አዎ ታዲያ ሁለተኛ ምንድን ነው ሞላሽ? ኢንጂነሪንግ ሜዲሲን ሞልተሽ ነበር? ሜዲሲን አዎ 490 ነበር ያመጣሁት። አዎ ቀርበሽ ነበር በደ አዎ። እና አንድ 490 ደሽን ኮትም ይገባሹ? ያኔ በራሳችን እንትን ነው እኔ አላቅም ኢንጂነሪንግ ምን እንደሆነ አላቅም። መግባት ሲቪል ምናምን የመግባት ኦፖርቹኒቲ እኮ ነበረኝ። ከግቢ ከገባን በኋላ ነው የሚመረጠው ነገር ይሄን? ኦኬ ኦኬ። እንትን ነው የመጀመሪያ ሴሚስተር ውጤቴም እኮ በቃ ገባሁኝ እንትን አላቀውም። ከዛ በኋላ እንዴት እንዴት እንደዚህ አላ ይሄን ውጤት አይደለም አልፈልግም ቀውጭው ምናምን። ከዛ መለሳለሁ አርሴሚ እናቴ ጸበል ነበርኩኝ እና ከዛ ተረጋጋሁኝ። የሆነ ሚናግርክ ስድስተኛ እንትን አለ አይደለ ውስጥ ሚናግር ነገር አለ አይደለ? ያ ቶሎ ነው መቀበለው ደግሞ ያለውበት ነገር ላይ ይሄ ዳይናሚክ የሆነ ለውጥ ነው መታይብኝ። እንደዛ ያለቀሰችው ኤደን አታያትም። ኦኬ እውነት እና በቃ ብቻ እንዴት ነው ከባድ ይሄ የዘለልኩ ነው ላይ የተናገርኩ ያለውት ወደፊት ወይ መጻፍ ጽፍ ይሆናል። መጡ ቤተሰቦቼ 490 በ300 ምናምን ሲቪል የገቡ አሉ፣ ኤሌክትሪካል የገቡ አሉ ምናምን። እኔ በመንገድ በመሄድበት ሁሉ እግዚአብሔር እንድማርበት ፈልጎ ነው ስለምል ቀበለዋለሁ። ተረዳ አደለ? በቃ ውድድር እንዳቆም ምናምን የሆነ ብቻ አለ አደለ? እግዚአብሔር ፓዝሽ ወደዛ እንዳልነበረ ያመለክታል። እና ወደ ምን ተቀየረ መሰለ 400 ከዛ በቃ ባዮሜድ ነው የምገባው። ባዮሜድስን ማጠናው ሰው ባዮሜድ ማለት ዘ ኮምቢኔሽን ኦፍ ሜዲሲን ኤንድ ባዮሎጂ ኤንድ ፊዚክስ ነው። ስለዚህ እኔ ሰርጅን ነው መሆነው፣ አርቲፊሻል እጆችን ሰራለሁ። አየ እዚህ ጋር ደግሞ ኢነርጂ መጣ ሌላ አይደል ማለት ነው። ስኮላርሽፕ እንደዚህ አድርጊ ውጪ ነው እንትን ምለው ጨረስኩኝ በጭንቅላቴ ማለት ነው። ሌላ ጭንቀት አዎ ጨረስኩኝ ምናምን። ከዛ ተጽናናው ማለት ነው በቃ ከዛ ቤት እንሞላለን እንትንና የመጀመሪያው ሴሚስተር እንከፋፈል የለ ፕሪ ወደ ኤአይቢሲ ካምፓስ አለ እኛ ጋር አርክቴክቸራል አልፈልግ እኔ አላቅም እኮ የቅድስተ ማርያም ካምፓስ ኖ ኖ ኤአይቢሲ ልደታ ካምፓስ ልደታ ካምፓስ ኦኬ ልደታ ያ እና አርክቴክቸራልን መግባት ይችል ነበር ተወዳድሬ
አልፈልገውም በቃ ይሄ አሁን ደሞ ከሜድስኑ ጋር ወደ ሜድስን የሚያስጠጋኝ ነገር አለ አይደለ እሱ ነው መፈልገው አ ስሞላ አላቀውም ለደታ ኮንስትራክሽን አለ ፕሪ አለ መጀመሪያ ኮንስትራክሽን እና ምናምን ዝም ብለው ነው የሚመድቡክ ውስጤ ቤቴጂ ኤደን እንዴ አሁንም ቢሆን አለኝ እግዚአብሔር የምትፈልጊው ነገር አይሰጥሽም ሚያስፈልግሽ እነቴ ነው ምልክ እንደዚህ ውስጤ ነው የሚለኝ የምትፈልጊው ነገር አሁንም ዶክተር አልሆንሽም ማለት ባዮሜድም አትገቢም እግዚአብሔር ነው ምልክ አልቅሼ ማን እንደዚህ አለሽ ውስጤ ነው የሚለኝ በቃ እኔ እኮ ሞልቼ መጥቻለሁ ስለዚህ ምናምን ኖርማል ነኝ ቤተሰቦቼ ሌላ ቤት መጥተዋል ሰው ማልቀስ ጀመርኩኝ ምንድነው አሁንም እኔ የምፈልገውን አልገባም ምገባው እንደዚህ ነው ኮንስትራክሽን ነው ምገባው ምናምን ብዬ ማልቀስ ጀመርኩኝ ምንድነው ምናምን አባቴ ማልቀስ ጀመረ ወይኔ ልጅ የሰማሹ ነገር ነበር ስለ ኮንስትራክሽን ማኔጅመንት ምናምን ምንም አቀው ነገር የለም ምንም ማለት ነው ከዛ ባይዘኛ ግቢ ቀላል አይደለም አይብሺ የተማሩ ልጆችን በጣም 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 ታፍ ነው በነገራችን ላይ ኋላ ስለ ትምህርቱ መጣበታለሁ በጣም ይሄ ሌላው ካምፓስ እንደሚባለው አይደለም ሲጀመር ስትረስ እንደውም እኛ ጋር አርበ አርክቴክቸራልና ኮንስትራክሽን ኮተማ ላይ ያለው በጣም ሎድ ይበዛ ነበር ረፍት የሌለው ስራ አይነት ነገር ረፍት የለውም ሁሉንም ነው ዲዛይንም ሰራለሁ አሁን ዲዛይን ስሪፕት ላይ ሰራለሁ ነኝ ኳንቲቲ ሰራለሁ ስትራክቸራል ፓርት ምንድ ኳንቲቲ ቢል ኦፍ ኳንቲቲ አሁን የቤት ሲሚንቶ ምን ያህል ምን ያክል ኤቭሪ ፕሮፖርሽን ስኬጁሊንግ ትሰራለህ ፋውንዴሽን ዲዛይን ተምረናል እና ፍላጎት ባንቺ ከጥረት በቃ የሆነ ከበፊትም ጀምሮ የነበረሽ ጥረት የማድረግ ፓሽን ነው ወይስ ላይክ የሆነ ኮርሱ ራሱ ግዴታ ይገፋፋሽ ያስገድዳልና እኔ ደግሞ ኢነርጂን ሰጥቼ ነው መማረው ስማር ማለት የሆነ የገባሁበት ቦታ ላይ አቺቭ ማድረግ አለብኝ ብዬ ነው ማስበው እና በትምህርት እኔ አያስፈልግም ከሚሉት ወገን አይደለሁም እሺ ግን አያስፈልግም ልትሉ እና በቃ አስቃት ገቢ ምናምን ይለኛል ውስጤ እና አልገባ ምናምን ሳልክስ ቤተሰቦቼ ሁሉ አለቀሱ እግዚአብሔር የሆነ ሰዓት ቃ እንደዚህ ብዬ ሂድ ውስጥ ትረጋጋ ይቅርታ ጠየቅኳቸው ምናምን አድርሰውን እነሱ ወደ ቤት ተመለሱ አርባ ምንጭ ማለት ነው እዚህ እኔን ለማየት መጥተው ነበር እና ሄዱ በቃ አስደንግጠሻቸው ላክሻቸው አዎ በማግስቱ የአይቢሲ ካምፓስ ይላል ኮንስትራክሽን ማኔጅመንት ይላል ሰው በቃ ተቀበልኩት ኦሬዲ ትናንት አልቅሽ ምናምን ጨርሻለሁ ሳላቀው ማለት ሞልቼ እንደመጣው እናት እግዚአብሔርን መጥፎ እኮ ነው ይሄ እና በቃ ገባሁኝ ምናምን ዶርም ወሰድኩኝ ተመቸሽ ፊልዱ ከዛ በኋላ ላይክ ዲግሪውን እስክጨርስ ድረስ የመጀመሪያው እንትን ላይ ከባድ ነበር ከባድ ጊዜ ነበር የመጀመሪያው ሴሚስተር እየተማርኩኝ ምናምን አክቲቭ ነበርኩኝ ክላስ ውስጥ ማት ምናምን ኮመን ኮርስ አለ ነበር የምንወስደው ይሄ ውጪ ላይ ላላወራ እችላለሁ እንደዚህ ስታገኘኝ ብዙ ላልናገር ይችላል ግን ክላስ ውስጥ ሳተፋለሁ በቃ የሆነ እናገራለሁ አዎ ወጣለሁ እንጂ ስሩ ከተባለ እሺ ነው እምቢ ምናምን አልችልም ተማሪ ደግሞ ይናደዳል ታውቃለህ አስተማሪ እንዴ ነው መባላል ደግሞ ይሄ አሁን ዘገይ ታመመችው ኤደን የለችም ስንት ወር ሙሉ ጸበል ነበርኩኝ ምናምን አይደለ የክላስ ውስጥ በቃ ሌላ ሰው እንቀጫጭ እንዲ ብርብር ላለው እሺ ስሩ አሳይመንት እሺ አደርጋለሁ ምን የሆነ ሞዴል አለና ምጥኝ ማረዛ ማን ይሄን ሰርቶ የሚመጣል በጣም ሲምፕል ነገር እኮ ነው እኔ ሰራለሁ አልኩኝ እቺ ፕሬዘንት ማድረግ ነው ችግር የለብኝም ተማሪ ዩኒቨርሲቲ ደሞ ታቃል ይሄ ፍጥነት ኬት ነው ተማሪ ይሄ ደሞ ሌላ ቻሌንጅ ነው ግስት ማለት ነው ተማሪ አይን ውስጥ የሚከተል አንዳንድ ተማሪ ደስ ላይ ይችላል አብዛኛው ተማሪ አንዳንድ አይደለም አዎ ዩኒቨርሲቲ ተማሪ ደስ አይለውም ስትንቀሸቀሽ ክላስ ውስጥ አስተማሪ ሲቀሽቀሽ እኮ አይደለም አስተማሪው ያ እንደዛ ብሎ ነው የሚያዩት እነሱ ነው ብለሽ ሳይሽ ምንድነው ምትንቀሸቀሽው እቺ ልጅ ያን እኮ ልጅ ነን እንደው አምስተኛ አመት ሶስተኛ አመት ደርሳ እንደዛ ብትበባል ጥሩ ነው 12ኛ ክፍል ተማሪ ደን ተሰብስበን የገባ ነው እና አስተማሪ ሲያይ ዝም ማለት አልችልም እየጠየቀ እንደ እንት ዝም ብዬ ይሄ ማልገም ምናምን አልችልም ረዳ ፓርቲሲፔሽን በጣም ወሳኝነት አለው ግን እኔ አሁንም ምለው በጣም ተማሪዎች እንትን ይጎዳቸዋል የሚሳተፉ ልጆች አልተባልሽም እንደዛ ምንድነው መንቀጭቀጭ ምናምን አልተባልሽ ተጓደኝ ሴት ስትሆን ደግሞ ሴት ስትሆን እኔ ምን አይነት ባህሪ ያለኝ መሰለ ራሴን አላስደፍርም ሲጀምር ባውንደሪ ያለኝ ይሄ ጓደኛ ምናምን አላበዛም ዶርም ሜቶች ያሉኝ እህቶቼ ናቸው ተረዳ እንደዚህ ይሄ ከጓደኛ ጋር ብዙ ታይም የለኝም ላይፍ እንትን የለኝም በቃ እህቶቼ ናቸው የዶርሜ ልጆች ማለት ቤተሰቦቼ ናቸው ለኔ ታረዳ በችግሬ በብዙ ነገር እኔ ናቸው ስንት ነበራችሁ ዶርም ውስጥ መጀመሪያ ስንገባ 10 ነበርን ከዛ በኋላ አንድ ዶርም ውስጥ አዎ 10 ነበርን
ከዛ በኋላ ነው ሰባታችን እስከ አምስታችን አሁን ሄለን ኤደን ኖቫ እኔ ቲጂ አምስታችን አልተለያየንም እስከ መጨረሻው ድረስ እና ነፍሬም ነው መጨረሻ ላይ እንትናሉ ቃልዬ ነፍሬ እንጂ እኔ ምን አይነት በቃ ሶሻል ላይፍ ሞድ ይሄ እንደ ቤተሰብ እኔ ካለው ጥል የለም በነገራችን ላይ አንተ እናሱ ተቆራርፋችሁ ምናም የለም ጭራሽ ነይ ምናም አድ ነው የምታረጊው ቶሪክ ነው ይወራብ ነው አው በቃ የጸሎት ሰዓት አለን ያ ከዱርም ጸሎት ሳይደረግ ማንንም ሳይወጣ ካልቸር የሚሆን ነገር አለ ሁላችሁ ማን አይነት ሃይማኖት ተብራችሁ ፍሬ ብቻ ነበረች እና ሁላችን አንድ ነበርን እና እሱ ምንም በቃ ተቃውሞ የለም ብቻ የግል ጸሎት ማለቴ ነው ከዛ የጋራ ደግሞ ዝክርን ዘክራለን ይሄ ፋሚሊ ሁድ አለ አይደለ ቤተሰባዊነት ይመጣል ሶሻል ቫልዩአችሁን ግን ያ ነገር ይጎዳል ባይ ደኔ ተጎድቻለሁ በዛ ጸብ ስለመፈራ ምናምን ያው አንዳንዴ መተው አድቫንቴጅ ይወሰድብሻል አሁን ያሉት ኃይለኛም ነኝ ፈሪም ነኝ ጸብ ምናምን አሉት እንዴ ከሰው ጋር ከተጣለው እንዴ ለለያይ ነው እንዴ ምናምን ይሄ ስስ ይሆነች አለቻ ያ የኔ ደካማ ጎን ነው አሁን ግን እግዚአብሔር ይመስገን ያ ምታሻሽለው ነገር አለ ከሄዳችሁም ሂዱ እና አልሻ በቃ አንደኛ አመት ላይ ለምን ደሞ ኢንጂነሪንግ ትምህርት ሆኖ ነው እንዴ አልኩኝ ማለት ነው ዲፕ ፎርካል አመጣው ኢንጂነሪንግ ትምህርት ሆኖ ነው ተማሪዎቹ ራሴን አላስደፈርም ይያልሽ ነበር ንገሪኝ ስለዚህ ምን ደም ታሪዩ ተማሪ ሙድ መያዙ አይቀርም ተማሪ ኤደን 40 ምንጭ አይሉኝ ነበር ምንም ማንንም አልሰማም ሲጀመር ግቢ ውስጥ ማንንም ማድረግ መፈልገው ነገር ነው ማደርገው ተረዳ አንዳንዴ እኮ እንት ምትለው አሁን ሰው እንደዚህ ሲልክ ምናምን ምትመለሰው ነገር አለ አንተ ውስጥ ንጹህ ሆነ እግዚአብሔርም ደግሞ ይረዳሃል እኔ ሰው ይወደኛል በዛ ልክ ደግሞ ያው ያቺን ፓርት ማይወዳት ሰው ሊኖር ይችላል እንትን ሲል ማለት ነውና አሳይመንት እንትን ሲሰጥ በቃ እኔ ጋር መግባት ነው የሚፈልጉት ያው ማለፍ ስለማልችል እኔ ከሁሉን ቤት መሄድ አልሄድም ብሬክ ምናም ላልሄድላችሁ ላለው እዛ ግቢ ውስጥ ላሳልፍ እችላለሁ ተረዳኸኝ ግን ያንን ነገር አንደርስታንድ እንደሚያደርገው ሰው ስለአንተ አሁን እኔ መቼ ማረሳው አንድ ጓደኛዬ ያለ ግቢ ውስጥ ማለት ነው ቺልጅ እቲ ያማታል እንዴ ሰርቬ የሚባል ኮርስ አለና ስሙ ያው በጣም ቤስት ፍሬንድ ነውና ያው ሌሎችንም ስለሚያስተምር ነው ምን ትምለው አስተማሪ ነው ጓደኛዬ ክላስ ውስጥ እኮ ኦኬ ሁሉንም ነው አሁን አንተ እኔ ለሾው አይደለም መሰራው አሁን ዲ ሰርቬ እየሰራን መጥቼ ዛጋ ፖይንት ወስዳለሁ ሮጣለሁ እነሳለሁ ምናምን አስተማሪ ሲመጣ ዛጋ ላልቆም እችላለሁ ባይ ዘይ እኔ ስራዬ ላይ ነው መሆነው አሁን አስተማሪ ሲመጣ መጥቶ እንትም የሚይዙ ተማሪዎች አሉ ምናምን አይደለ አይ ዶንት ኬር እኔ ከሰራው ዛጋ ነገ አንተን ኢቫሉዌት የሚያደርገ ፕሬዘንት የምትገልጽበት ነገሩን የምትረዳበት ልክ ነው ተረዳሃል እና በቃ እንዴ እቺ ልጅ አይደክማትም እንዴ ምናምን ብሎ የሚናደርሰው አለ ማርያምን ምሳውቂ ሂዱ ብሉ ምናምን ይቆይ ሰራለም በልታችሁ ሰራለት ያለሽ እቺ ልጅ የሚናደርሰው አለ አየ አንዴ ከባድ ነው ይሄ ነው ለኔ ግቢ ውስጥ ቻሌንጅ የሆነብኝ እና የመጀመሪያው ሴሚስተር ልንገርና ወደ ቻሌንጁ ልምጣ እና የመጀመሪያው ሴሚስተር ላይ ሜካኒክስ የሚባል ትምህርት አለ አስተማሪ ማን ነው ፊዚክስ ያስተማረሽ ምናምን አለኝ የሆነ ጊዜ አክቲቭ ነኝ ሰራለሁ ምናምን እና ማን ነው ፊዚክስ አሁን ኮር ስንት ዓመት ሆነ ፊዚክስ ማን ነው ያስተማረሽ ምናምን ይለኝ ነበር ከዛ በቃ ሰርቼ ወደ ቤት ለመሄድ የሚተፈትነን አሳይቼው ምናምን በቃ አሪፍ ነው ብሎኝ ስመለስ የማይሆን ውጤት ጠበቀኝ አሁን 6 ትምህርት ነበር ምን የተማር እንደይፍሰር ነው አምስቱን አሪፍ ውጤት ነው ያመጣ ኤ ነው ያመጣው ስለዚህ ሜካኒክስ ነው የሚቀረኝ በጣም ነው ተማሪ አፕሪሼት የሚያደርገኝ ሰራለው ጭራሽ እንደዚህ አይነት ውጤት አመጣለው ብዬ አላስብም በህይወቴ ኤግዛም ላይ ነው ወይስ ፕራክቲካል ላይ ነው ትንሽ ውጤት ሲቀለብሽ ኤግዛም በቃ እኔ ሚድ ደፍነሻል ተብዬ ሄድኩት እንትን ብቻ የሆነ አንድ እንትን መሳሳቴ ናቃለው አንድ ሺ ምናምን የሚለውም ብቻ የሆነ ብቻ የሆነ ፈተናው እኔ ደፍኛለው ብዬ ነው ሄድኩት ስመጣ ግን እንዴ አንተ እኔ ይሄን ውጤት አይደለም አልቀበልም አሁን ይሄን ውጤት አይደለም በቃ በድኩኝ ግቢ ውስጥ ይሄን ውጤት አይደለም እንዴት እንደዚህ ላመጣ እችላለሁ ተረዳ ፈተናው እኮ አንዳንዴ እንዴት ነው ሳታቆት ሳሳታለ አይደለ ኤቭሪቲንግ አቀዋለሁ ፈተናው እንዴት እንደሚመጣ አስረድቻለሁ ከመሄዴ በፊት ቻ እንደዚህ ምናምን ነው ቢሰርቼ ምናምን ነው ፈቅዶልኝ ለገና ወደ ቤት ሄጄ ስመጣ እዛ ተመልሼ ማልሄድኩም እዛ ቢሮ ደሞ አልማር ዊዝድሮ ሙላለሁ ትምህርት ነው እንዴ
አራባክ ማርያምን ኢንጂነሪንግ ትምርት ሆኖ ከስድስት ኮርስ አንዱን ያላመጣው ግን ሰጣሽ? አዎ በቃ ይሄ እኮ መጥፎ እኮ ነው። ይሄ እኔ እኮ አይደለሁም ማለት ይሄ በሽታ ነው። ያ ይሄ በሽታ ነው። ግን ደግሞ ወደ የምትፈልጊው ፊልድም እየመራሽ ይሆን ይችላል እግዚአብሔር። ከዛ ልነግርህ እኮ ነው እግዚአብሔር አልኩ አይሳሳትም። እውነቴን ነው ምልክ አይሳሳትም። እኔ ሜድስን ብገባ ኖሮ በዚህ ጭንቀቴ አልችልም። ዋው ለምን በጣም ደብሯቸው ቢማ አቀዋለሁ። ለታካሚዎችም ጥሩ አይመጣም። አይ ጎ ትሪት አደርግ ነው ትሪት አደርግ እኮ ጎበዝ ነኝ ማለት ተነቀቃለሁ። ግን እዛሽ ጋር ሜድስን ስትማር ጥሎ ማለፍ አይደለም አይደለ? ልትወድቅ ትችላለህ፣ ብዙ ነገር አለው። ያንን ነገር ደግሞ አክሰፕት ማድረግ አልችልም። ሜቢ ደግሞ ሰው ታሞ ሳይ ዝም ብሎ የሚያልፍ ልብ የለኝም፣ ላለቅስ እችላለሁ። ሴንሳቲቭ ነኝ ብቻ ይሄ ሰው ተቸግሮ ማየት አልችልም። እና እግዚአብሔር ምክንያት አለው ያልኩትም ለዛ ነው። እና ኧረ ልጄን ያዟት ትላለች እናቴ። ይዛ ልጄ የሆነ ነገር ባቡር ውስጥ ባቡር ጣቢያ እንዳትገባብኝ በር ዘግተውብኝ ምናምን ነው ጓደኞቼ ማለት ነው። ይሄዳለሁ ምናምን በቃ አልማርም ልብሴን። እሺ ትሄጃለሽ ተብዬ ከኤቲኤም እንትን ወጥቶ ብር አውጥተውልኝ ምናምን ከዛ በነገ እንደ ነገ ወደ ቤት ለመሄድ ማታ በቃ አልሄድም አልኩ። ቁጭ ቀረሽ እንደገና ቀረው። ከዛ ተመልሼ ደግሞ ቢሮ ሄድኩኝና አለቀስኩኝ። ውጤቴን ቀይሩልኝ። ምን ውጤቴ? እኔ ውጤቴ እሱ እኮ ከኋላ ነው ውጤቱ፣ ቤት ከሄድኩ በኋላ ነው። እሺ ይሄ ከውጤቴ በፊት ነው እና መቼም ማረሰውን ሲሳይ የሚባል አንደር ግራጁዌት ሞቷል። እግዚአብሔርን እኔ መቼም ማረሰው መቼም መቼም ማለት ነው። እንደ አሁኑ ቢሆን እኔ ዊዝድሮ ሞልቼ ሄዳለሁ። ዊዝድሮ ለመሙላት አንደር ግራጁዌት ስገባ ሂደን ተረጋጊ ምናም ቆይ እንደዚህ ሳይካትሪስት ጋር ደውሎ እስኪ ዘናበይ ሪላክስ አድርጊ ወተት ጠጪ ውሃ ጠጪ ምና ያለች። ከዛ ሂጂ ቤት ሂጂና ሁለት ሳምንት አርፈሽ ነይ፣ ከዛ በኋላ ዲሳይድ ታደርጊያለሽ የምትፈልጊውን ነገር በቃ ዊዝድሮም ትሞያለሽ ችግር የለው ምናምን አለ። ሄድኩኝ ቤት ሁለት ሳምንት ምናምን ተቀምጬ ምን ነው ቃ ይሄ ወደ ራሴ እንትን ስል አይ መማር አለብኝ ምናምን ብዬ መጣሁኝ ማለት ነው። ኢቨን ማስ አስተማሪ ራሱ ኖቲስ አድርጎ እንደ ሄደን ምን ሆነሻል ቃ የሆነ አንዳንድ ጊዜ ኮስተራ የሚመስል አስተማሪ በጣም የምታከብረው እኔ አስተማሪዎችን በጣም ነው ግን ኖቲስ ያደርጋል። ኤቭሪቲንግ ኖቲስ ያደርጋል። የማያደርጉ የሚመስሉ መምህራኖች ግን ኖቲስ ያደርጋሉ። የታለች ያች ሄደን እችላለሁ አደርጋለሁ አይካን የምትለው የሆነ ነገር ሲሰጣት መምህራኖች ሲቆሳተሩብህ ጠልተው አይደለም፣ በነገራችን ላይ ይበልጥ እንድትሰራ ስለሚፈልጉ ነው። I have a different experience here. እሱ ሌላ ዲስከሽን ነው። አዎ ትልቅ ሰው እና በቃ ይህንን እውነት የታለች ያች ሄደን ኢነርጂ እዛም ያስተምርሽ ነበረ ነው? ኖ ኖ ኖ ዩኒቨርሲቲ አላውቀውም እኮ ትልቅ ሰው ነው። በቃ በጣም ይሄ ላይፍ በደንብ ያስተማረው አይነት ሰው ነው። ጌታለቻችን ኢነርጄቲኳ ኤደን በቃ ይካን የምትለው ስም ማለት ክላስ ውስጥ በቃ የሆነ ዲፕሬሽን ውስጥ መግባት ተማሪው ደግሞ ምን ይላል በቃ ምን ሆነ ኤደን ፍቅር ያዛት ምንትን ማለት ይባላል። አየ አንዳንድ ጊዜ የሰውን እንትን ስትሰማ ሰው በቃ እንደ ሁኔታው ነው የሚሆነው። ዝም ስትል ለምን ዝም አልክ እንትን ውስጥ ገብቶ ነው ምናምን ፓርቲስፔት ስታደርግ ደግሞ እሷ ማናት እውነት አሁን ከትልልቅ ይሄ ከእንትን ትምህርት ቤቶች የመጡ አሉ ከግል ትምህርት ቤቶች ብለው የሚያስቡ እኔ ስራክ ያውጣክ ነው ምልህ። እኔ ከማንንም ሰው በልጣለሁ ምናምን አይደለም፣ ግን ማንም ሰው እንዲያስቆመኝ አልፈቅድም ነው። እዛ አውጥቼ ማድረግ ያለብኝን አደርጋለሁ። የምትለየው መች መሰለ መስራት ስትጀምር ነው። በነገራችን ላይ ትከባበራል። እውነት በደንብ ነው የምትከባበረው። እና እስከ መጀመሪያ አትተዋወቅም። ማንም ሰው ጎበዝ ሆኖ ሊመጣ ይችላል ግቢ ውስጥ ሰቃይ። እኛ እኮ ሰቃይ አይ ዶንት ኬር። በቃ ዛሬ ላይ ፐርፎርም የምታደርገው ነው አንተን ሜዥር የሚያደርግህ እንጂ ትናንት ጎበዝ ስለነበርክ ዛሬ ጎበዝ ትሆናለህ ማለት አይደለም። እና ያም ነገር እንትን ነበር። ያመጣሹ ግሬድ ምን ነበረ? እሱ ይቅር ግራጁዌት። ቆይ አይ እሱ ጥሩ ነበር። እኛ ግቢ ባይ ዘ አይቢሲ በኤፍ በማባረር በጣም እኛ 200 ምናምን ነበርን ስንመረቅ 40 ምናምንን በነገራችን ላይ የተመረቅነው ከ210 ተማሪ ኤግዛክትሊ የተመረቅነው 40 ነው። 40 ምናምን 60 በቃ እንደዛ እንትና ታፍ ነው። በጣም ታፍ ነው እኮ እንደሚታሰበው አይደለም። ብዙ ማንበብ ይጠይቃል። አሁን እኛ አንድ አምስት ጥያቄ ሊፈትን 17 ፒዲኤፍ አንብቡ ይለናል ማኔጅመንት አስተማሪያችን። ኤችአር ማምስ በቃ የሆነ እንትን የምትለው ነገር አለ። በነገራችን ላይ ትምህርት እንደየሰሪው ነው እንደየተማሪው ነው የሚለየው ነው ብዬ እና እንደየአስተማሪው
እንደ ያቀባበልክ ቀላል ነው ካልክ ኮረጅህም ታልፋለ ትምርቱ ግን ነገ ሰራበታለሁ ብለ ምታስብ ከሆነ በደንብ ነው ዋጋ ከምትማር አዎ እና በቃ ወደ ቤት ሂጅ ስመጣ እንዴ በቃ ከዚህ በኋላማ የታውኩኝ ትምርት ታውኩኝ ስለ መጨነቅ ለተኛ ሴሚስተር ላይ ጀመርኩ እኮ መጥቼ ለንጭንቀቱ ቀነሰ ተፋው ኦልሞስት በቃ የሆነ በዛም ፍሪክሽኑ ይበዛል በጣም የቤተሰብ ናፍቆት አለ እኔ ከቤተሰብ ርቄ ከዛ ደግሞ እዚህ ግቢ ውስጥ ተማሪው አለ ትምህርቱ አለ ብቻ ፍሪክሽኑ ይበዛል በጣም እና መተው አንዳንድ ነገሮችን ለቅቅ ካላበቃ ማድረግ ጀመርኩኝ እና ከዛ ሁለተኛ አመት ስንገባ የመጀመሪያው ሴሚስተር ፎራ መጣሁኝ በጣም ነው እና ፎራ መጣሁኝ ሳመጣ ለመጀመር ብዙ ጊዜ ፎራ አይመጣምኛ ግቢ እነሱ ከኋላ ነው እንጂ እንት ሚለው እንጂ መጀመሪያዎቹን እንትን ከሰራ ጥሩ ነው ከዛ ለካ በቃ ይሄ ነው አልኩኝ ለቤተሰቦቼ ላኩኝ ለካ ስሜት ጊዜያዊ ነው ልካ አሁን ደስ ብሎኝ ሰባት ትምህርት ነበር ኤሲዮን ሲገባው ኤሲዮን ምናምን ከዛ በኋላ ስክሪንሾት አውጥቼ ለቤተሰቦቼ ላኩኝ ከዛ በቃ ለቀ ለቀጣዩ ጨነቃሉ ሶ ስሜት ለካ ጊዜያዊ ነው አይ ለዚህ ነው ምን ጨነቀው አኔ ፈርስት ሴሚስተር ላይ መቀየር ይችላል አሁን አርበኖች እንትን ሲል መጨረሻ ላይ እንትን ያሉት ነበር አርባና የገቡት ሲበተኑ ሲቪል ምናምን ገብተዋል እኔ አልፈልግም ብዬ ነው የቀረውስ እግዚአብሔር ለኔ እዚህ ጋር ያዘጋጀልኝ ነገር አለ እዚህ ጋር እንድማረው የፈለገው ነገር አለ ስለዚህ አልፈልግም መሄድ አልፈልግም ብዬ ነው የቀረውት እውነት ነው ደግሞ እኛ ግቢ ከአምስት ኪሎ በደንብ ነው አሪፍ ነው እኛ ግቢ በጣም እኔ እንጃ በጣም ትንሽም ተማሪ ስለሆን ከተማሪ ጋር እኔ እስከ አንደር ግራጁዌት እስከ መጨረሻ ላይ ኤክስኪዩቲቭ ዳይሬክተሩ አላደረግ እስከ እሱ ድረስ ፍሬንድ ሆኜ ነው የወጣሁት ታዲያ ትንሽ መሆናችን ይሄ አንዳንዴ ሊጠብቅ ሲፈልግ ብዙ ነገር ያጣህ ይመስልሃል ግን እኔ ብዙ ነገር አግኝቼበታለሁ መምህራኖቼን እያየሁ ነው የተማርኩት እኛ ግቢ ትንሽ መኪና ሚዛ መምህር የለም የመኪና አድናቂ አይደለሁም ግን ያሉበት ቦታ ያነቃቃኛል አዎ ስትራክቸር አስተማሪ ሌሎችም አሉ በጣም በቃ በጣም ሞቲቬትም ያደርጉኝ እና በቃ ለካ ስሜት ጊዜ ስታው በቃ አሪፍ ጥይት ማምጣት ጀመርኩኝ እንዴት ነው ተማሪ ይያለሽ ቢዝነስ የጀመርሽ ወይም መርካቶ ምን ይጀምር ተማሪ ሆኜ አይደለም ከወጣው በኋላ ነው ተማሪ ሆኜ እረፍት አሁን ኮሮና እኛ በእኛ ታይም መጥቶ ነበርና ቤት ሲሄድ ቁጭ ማለት እኔ ቁጭ ብዬ ቁጭ አልኩኝ ማለት በቃ ተጨናነኩኝ ስራ ፈተው ማለት ወይ መተኛት አለብኝ በቃ ዲፕሬሽን ውስጥ እንደገባው ነው ማስበው እግዚአብሔርን ሲት ወይ ስቀጠቅጥ ነው መታገኝ እጄን አሁን እንደውም ይሻል አንክሩ እንደዚህ ነው ቀደም የሆነ ፖስት ላይ ያርዩ ነበር በቀድሞ ህይወቴ እግር ኳስ አሰልጣኝ ነበርኩኝ አይ ስፖርት ሰለሞድ ነው እንጂ እና ማልቀጠቅጥ ነገር የለም እናም ብለሽ ቁርቁሩ ይያዝሽ መች በደንብ እጅ ስራ ሰራ ነበር ስትሪንግ አርት ሰራ ነበር እነዚህ ጁቴ ምን አይነት እንትኖች ፕሮጀክት የሚሆኑ ነገሮች ይመጡ ነበር አሁን አክስቴ የሆነ መቼ ቃጫ ጫማ ከዱባይ ይመጣል 700 ብር ነው የሚገዙት እና 800 ብር ነው ፋይናት ለምን እኛ አንሰራው ይሄ ወርዝ አያደርግም ጫማው ግባ ግን ኤክስፔንሲቭ ነው ያኔ ብሩ ሰው ለምን ያልሰራው ቃጫ ገዝቼ ምናምን ቁጭ ብዬ በግሉ ግን ያጣበኩ ጫማ ሰራ ነበር ምናምን ተረዳ ደስ ይለኝ ነበር ሰርቼ ሳየው ደስ ይለኛል የሆነ ሰዓት ደግሞ እናቴን እንትን ግዢልኝ እላታለሁ ብር አልሰ አሁን ስትሪንግ አርት ጀምራለሁ ብያቸው አንቺ በቃ ቃ ያስገዛሽ ነው ያው ቤተሰብ እንትን ይለ ተይ በቃ አርፈሽ ተቀመጪ ራፊ ምናምን እዛ ያው ቤት ውስጥ እንቅስቃሴ ስታደርግ እኛ ቤት ፈታነን ፍሪ ሆኜ ያደኩት ቤት ውስጥ ጨፍራለሁ ነኝ ምን ሰው አይመስለውም እንጂ ታባቴ ጋር ምናምን አዎ አባቴ በጣም ነጻ ሰው ነው ጨፍራለሁ የኔ ልጅ ደስ ይለዋል ሲሸልመናል እሷን ብሮ ስጪ ቀለሙን መገዛበት ወይ ደግሞ እንደመረ ገዛውት ክር ምናምን ነው መጥቼ ስትሪንግ አርት ቁጭ ብዬ እናቴ ባንክ ነው መሰራው ይሄ የባንክ ብር የሚታሸግበት ጣውላ አለ አይደለ እሱ ላይ በቃ ግን ኩርንች ትገጂነ አዎ በደም ብዙ በቃ ያልሰራውት ነገር የለም ሸጫለሁ ሁላ ስሸጥ ግን ሪኢንቨስት ነው ማደርገው ሌላ አቃ ነው መገዛው ከዛ እንዲህ ሶፋው ላይ ምናም ድርድር ያስቀምጣል ከዛ አባቴ መጥቶ ያኔኮ ማንንም ሰው ጀምር ያላለኝ ልጅ እየሰራች ይላል እዚህ ዲዛይን ሰራ በጣም ነው የሚያምረው ተረዳ ምንድነው በዛው ውስጥ መማረው ሰዎች እንኳን ሰዎች ቤተሰቦች አፕሪሼት የሚያደርጉ ሪዛልትን ሲያዩ ነው አይ ታናሽ ወንድሜ ያለሱ እንትን ነው በቃ ታላቄ ጎበዝ ነው ታናሽም ጎበዝ ነው ግን ሲስተም ውስጥ አልገባም ሙድ ውስጥ እና አታይም ታላቀህን ይባላል ያኮርፋል ያኔ አየ እሱም ጎበዝ ተማሪ ሲሆን ያ ሰዎችን
እኔ አፕሪሼት ለማድረግ አትስራ በርግጥ ግን ሰዎች አፕሪሼት የሚያደርጉ ሰዎች የሚከቡክ አንተ ሰርተህ የሆነ ሪዛልቱን ስታሳያቸው ነው እንጂ ፕሮሰሱ ማንንም አይመቸው ስለዚህ ኢቭን አይሁት ኩዛ አባቴ ራሱ ጓደኞቹን ምናምን ጠርቶ ይሁት ልጅ እየሰራችሁ ማለት ጀመረ ያኔ ምንም ብራን ሰጥ ምናምን ፊልም ነበር ሰዎች እና ከዛ ወደ እሺ ጨርሽ እንደዛ ነው በቃ ግቢ ላይ ጥሩ ነበር ከዛ ያለ ያለ ጨረሽ ተመረቅሽ አዎ አያቁም ተማርሽ ዴደን ከኤበታች ውጤታለሽ አንተ ኮኑ ስንት ነገር እንዳለም ታቀው አረዳ ጨረስኩኝ እግዚአብሔር ይመስገን ጥሩ ውጤት ነበር ያመጣው ተሸለመኝ ነበር የወጣሁት አዎ ከግቢ ሶጣና በዛም ፕሬዚደንትም ነበርኩኝ ፋይናሊ ግቢ ውስጥ የኤቢሲ ነው ስቱደንት ካውንስል አብቻ ጥሩ ኤክስፒሪየንስ ነበርኝ ግቢ ውስጥ እነዚህ ነገሮችን እንትን አድርጉ ፕሮጀክት ማድረግ ምትወድ አይነት ሴት ይሄ ሪስፖንሲቢሊቲ ምትወስድ አዎ በቃ ዶርም ውስጥ ምናምን ጥሩ ላይፍ ነበረን በጣም ጥሩ ጊዜ ነበረ ዶርም ውስጥ እንዴት ልበልክ ብዙ ከግቢ ውጭ ብዙ ላይፍ የለኝም እውነት ለመናገር የሆነ ጓደኛዬ ኢዳ እንዴት ነው የምትዝናኑት አለኝ በቃ እኔ ተዝናንቼ ልቤ ውልቅ ብሎ አልኩ ደስ ብሎኛል ፍል ውሃ እንሄዳለን ታጥበን ምናምን ከዛ ገብተን አራትን በላና በቃ ደስ ብሎ ነው መንገበው እግዚአብሔር ነው ምልክ በጣም ተጨናንቀን ይሄ ድሮይንግስ ሰራ ምናምን ወገብክ ድራፍቲንግ ምናምን አለና ያም ማhall አይደለም እኛ ከጓድ አንድ ላይ በግሩፕ ወጥ በዶርም ልጆች ማለት ነው ተዝናንተን መጣንስ በቃ ይሄ ነው ተዝናኑታል yes በቃ ይሄ መጨረሻ ተግለሊ ኤክሳይትመንት ያ ነበርና ደስ የሚል ጊዜ ነበር ወጣን ደዛ ነው ዋግ ምንድነው ታዲያ አስጀመረሽ አሁን ወደ ሶሻል ሚዲያ እንድትመጪ ምናምን ስራ ምናምን አልፈልግሽም ተመረቀሽ ወጥሽ መጪ ያ ብዙ ሰው ልክ እንደ ተመረቀ ላይክ ወይ ስራ ፈልጋለሁ ይላል ወይ ማስተርስ ቀበለ ይላል ሲምስ ላይክ አንቺ ማስተርስ መንገድ መረጥሽ አዎ ስራ ባይ ዘ እኔ ያኔ መስራት የጀመርኩት ሁለተኛ አመት ተማሪ ሆኜ ነው ሁለተኛ አመት ምናምን ምንድነው ስራ ማለት ጀመርኩኝ እኔ ተምሬ ነው ኢንጂነርም ሆነው ምንድነው ፊዚካሊ የሚሰራው ስቴት ይቀኛል ተረዳ እና አስተማሪ ጋር ሰራ ነበር ቢሮ ውስጥ ማለት ነው ኦኬ በኮሮና ሰዓት ያኔ ስማ ምን እንደበርም ተሰሪው ሁሉ ነገር ሰራ ነበር ኳንቲቲ ምናም በደም ሰራ ነበር በቃ ቢሮ ውስጥ አክቹዋል ፕሮጀክቶች ላይ ያሉን ስራዎች ፕራክቲካል ስራዎችም ማለት ነው አው በቃ አሁን ለምሳሌ ኢንጂነር አሁን ለምሳሌ ኮንስትራክሽን ባለሙያ ስትሆን ዲዛይን ኮንሰልታንት ፓርቱ ላይ ዲዛይን ይሰራል ከዛ ቢል ኦፍ ኳንቲቲ ይወጣለታል ኮስት ይወጣለታል እና እኛ ስራ ሞር ፎከስ የሚያደርገው ማኔጅመንት ይሄ ጋፕ አይደለ ጋፕ ላይ አይደለ በአርክቴክቸራልና በሲቪሉ መካከለ ያለውን ጋፕ ነው የምትሞላው እሱ ደግሞ ምንድነው በቃ ዲዛይኑ መሪ ላይ እንዲወርድ እና ኮስትም ይሄ ያማከለ ታይም ኮስት ኳሊቲን ያማከለ ስራ መስራት ነው ዋናው የኛ ስራ ማለት ነው ኮስት ታወጣለ ስኬጁል ታደርጋለ ኳንቲቲ ትሰራለ በቃ ህይወት በለውኩ አቃለ ኮንስትራክሽን ኳንቲቲው በአግባቡ ካልወጣለት ኮስቱ በአግባቡ አናላይዝ ካልተደረገለት ደብል ያደርግ ይችላል ትንንሽ ፕሮጀክቶች አይደሉ ኢን ቢሊየንስ ነው ፕሮጀክቱ ሴንሲቲቭ የሆነ ፓርት ነው እና እኔ ስራ ምንድነው በቃ ይሄን ተምሬ ነው አሁን ወረቀት ላይ ካልኩሌሽን ፈለጣው ምናምን አላ ይሄን ሪሊ ተምሬ ነው ኢንጂነር ሆናለሁ ስለዚህ ስራ መስራት አለብኝ ማየት አለብኝ ካፓረንትሺፕ በፊት ነው እንዴት አገኘሽ ኦፖርቹኒቲ አንዴ መምህራኖች ያሉ እዛ ግቢ ውስጥ ስራ ይወስዱ ነበር ማለት ነው በግላችሁ ስራ ይሰሩ ነበር እኛ ግቢ ሲጀምር በትርፍ ሰዓት አይደል የሚያስተምሩ የሰማሁት መኪናቸው አያስገልጥም ይላልች አቅም ያላት ትልልቅ ማለት ይሄን ያሁን ስትራክቸር ያስተማረኝ አስተማሪ አለ የተባለ ስትራክቸር ኢንጂነር ነው ኢትዮጵያ ላይ ኦኬ እሱ ያልገባበት ቦታ የለም ትልልቅ ሃይራይዝ ቢልዲንጎች እሱ ያልገባበት ቦታ የለም ጭራሽ አዎ እዚህ ፕራክቲካል ኦን ሃንድ የሆነ ኤክስፒሪየንስ ማግኘት ጀመርሽ ግራጁዌት ከማድረግሽ አዎ ገብቼ እሰራለሁ አሁን መስራት የጀመርኩት ያኔ ነው ሳልማረው አሁን ደሞዝ ነበርሽ ያው እንደዚህ በራስ ፍላጎት ትሄድኩት እንደውም በጣም ማሳዝነው መቼ እንደሆነ ታውቃለህ በኮሮና ታይም ነው በጣም ከባድ ስትረስ ውስጥ ነበርኩኝ ብዙ ስራ ሰርቻለሁ ቤት ውስጥ ሆኜ እኛም እንትን ስላላለኝ መጣሁኝ ወደ አዲስ አበባ እና መጥቼ ዶርም ማለት ነው አይሰጠንም ነበር ተማሪ አልገባም እኔ ደግሞ እዚህ ምን ብዬ ነው የመጣው ስራ አለኝ ምናምን ብዬ ኮስተር ብዬ ቤተሰብ ጋር ምናምን ቀስራ ተጠርቼ ነው ምናምን ብዬ ነው የመጣው ማርፍበት አለ ምናምን ብዬ መጣሁና ዶር እኔ ሴት ነኝ ማመልከቻ ጻፍኩኝ ሴት ነኝ ዶርም ይሰጠኝ ማደሪያ የለኝም አለኝ እኮ ቤተሰቦች እዚህ ላይክ ሰው ጋር ብዙ ጊዜ በቃ ላለማስቸገር እንትን መሆን ነው የምፈልገውና
የመጀመሪያ ቀን እንዴት ሆኝ እንዳደረኩ ታቃላችሁ? ሲሄድ ወደ ቤት ሲሄድ ቁልፍ ይዤ ነበር። ይሄ የዶርም ቁልፍ ማለት ነው። ይሄ እንትኖች ምንድነው የሚባለው? ፍራሽ ተደርድሮ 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 የሚቀመጥበት ክፍል። ቀስ ብዬ ገባሁኝ እዛ። እነት ማንንም ሰው አላየኝም። ገብቼ እዛ ፍራሾቹ እንደዚህ አስተካክዬ ምናምን እሱ ውስጥ አደርኩኝ። ፈርቼ ከሆነ ውጪ ሩም ምናምን ብቻዬን ማለት የሉም እንዴ ሰዎች? ማንም ሰው የለም። እኔ እኮ ለስራ ነው የመጣሁት። ይጀመር ጀመር ተማሪ አልተጠራ ምን አልተጠራ ባዶ እኮ ነው ግቢ። አደርኩኝ እዛ ውስጥ ጽዳቶች ምናምን ይገባሉ እና ሲገቡ እኔ ሻንጤን እዛ አስቀመጥኩ። ከተወሰደ የሚወሰድ ቤት ትልቅ ሻንጤ ይዣለሁ እዛ አስቀመጥኩኝ። ከዛ ተለባብሼ ምናምን ከዛ ልክ ቼክ አድርጋ እንደምትወጣ ሴት አለ አይደለ? ምንም አለ ልብሴ ለብሼ ምናምን ወጣሁኝ። ግን እነሱ አውቀውብኛል። እዚህ ነው እንዲያደርሽ እንዲህ እንዲታውቁም ዝም ብላ ይሄ ራውንድ አድርጋ የምትወጣ ሴት እንደዛ ሆኜ ነው የወጣሁት። እና ከዛ ጠዋት ተነስቼ ደብዳቤ ማመልከቻ ጽፌ እኔ ሴት ነኝ ማደሪያ የለኝም በቃ ስለዚህ ለሳምንት ምንም ዶርም ይሰጠኝ ብዬ ጠየቅኩኝ። ዶርም ተሰጠኝ። ለሳምንት ተብሎ ነበር ግን ቆየሁበት። አዎ። እና ሁለተኛም ጊዜ እንደሆነ ጊዜም እንደዚህ ስመጣ ፕሬዚዳንት እኔ ያኔ አካዳሚክ ይሄ ስቱደንት ካውንስል ውስጥ ሰራ ስለነበር ዶርም ተሰጠኝ። ናይስ። ብዙ ጊዜ ቤት መሄድ አልፈልግም ክረምት ላይ ሲያሉት ነገር አፕላይ ማድረግ ትችያለሽ አይደል? እዚህ ክረምት ለመቆየት መጠየቅ ትችያለሽ? አይቻልም እኛ ግቢ። እና እዛ ስልክ ደግሞ ትንሽ ይጠፋብኛል በጣም አሁን እግዚአብሔር ይመስገን እንጂ በጣም ይጠፋብኝ ነበር። ተሰረቀ ቁጥሩን ነው የምትረሺው ወይስ ስልኩን ነው የሚወሰደው? ስልኩ ይወሰድብኝ ነበር እዚህ በቃ ብዙ ጊዜ አንድ አምስት ስልክ አልጠፋብኝም እውነት። እና ያኔ በዛ ቻሌንጅ ውስጥ ሆኜ አስበው ቤተሰብ ምን ያክል ገንዘብ ይሰጣል እዚህ እንድትቀመጥ ታረታ እንዴት ነው የሚያስተምርክ? በራሴ ፍቃድ ነው ትቼ ወጣሁት መጣለው ይሄና ስልክ ተሰርቆብኝ 40 ምንጭ አዲስ ስልክ ገዝቼ ነው የመጣሁት። ዘመጥቼ ቢሮ እየሰራሁኝ ነው እኔ ጓደኛዬ ስትመጣ ኤደን ደርሻለሁ ኬፍ ልትለኝ ከደብረ ዘይት ማለት ነው ስትለኝ እሷ ጋ በቃ መጣው ጠብቂ ምናምን እዛ ሸዋ ሸዋ ሰሩኝ ስልኬ ጠፋ እንደገና። አዎ በቃ ይሄ በእንቅርት ላይ ጆሮ ድግፍ በለው እግዚአብሔር ስልኬ ተሰረቀብኝ። የት ሄዶ ነው? አይ በቃ ብዙ ሰው ማግኘት ስለማልፈልግ ራሴ መደበቅ ፈልግ ያለው ለዚህ ስልክ ቁጥር ቀይሬ ያለው ያው ትንሽ ስለሚያመኝም ስልክ ቁጥር ቀይሬ ያለው አልኳቸው። ቤት አልነገርኳቸው ትንሽ የስልክ ጓደኛ ስልኩና ጠቅጠቅ ስልክ ደሳ። አዎ ሌላ ሲም ካርድ ሲሙን ደግሞ እኔ ማውጣት አልችልም። እኔ ራሱ በአባቴ ስም ነው ያለው ለሌላ ሲም ካርድ አወጣሁኝ። ከዛ በቃ እሱን ዘግቼዋለሁ ብዬ ማለት ነው። ከዛ በቃ እያለ ከእሱ ጋር ሰራሁኝ ምናምን የሻይ ምናምን እኮ ትባላለህ። አዎ እዛ ቁጭ ብዬ አያለው ሳይ እንትኑን ብቻ ላይ ስራውን ብቻ አይደለም አየው ሁልጊዜ መጣለው መሰራው ኳንቲቲ ነው አርክቴክቱ የሚሰራው ዲዛይን ነው። ከዛ ስላለው በአመቱ ተመልሼ ሲሄድ እዛው አፓረንትሺፕም ስወጣ እዛው ተመርቄ ሲሄድ እሱ ነው የሚሰራው እዛው። እንዴ በቃ አልኩኝ እኔ አረ ሄደን ስራ ፈልግ ይላል ካዩ ማለት እንዴ እኔማ ተቀጥሬ በቃ አሁን ለኔ አይደለም ማለት። አዎ ለምን የሆነ ስትራክቸር ውስጥ ነው የሚያስቀምጥክ ተረዳ? አሁን እኮ ኤደ ልጃችን ስራ እኔ ስራ ችግር ኖሮብኝ አይደለም ያኔ ሳራ አሁን ሃይዌይ ላይም ደግሞ ጎበዝ ነበርንና መምህራኖቻችን ይወዱ ነበር። የኔ ቴሲስ ፕሮጀክቴም ሆሊስቲክም ሃይዌይ ላይ መንገድ ነው የሰራሁት ኢቫሉዌሽን ኦፍ ሮድ ዲዛይን በደንብ ነው በቃ ያስተማሩንና ኢቨን ቴሲሳችንም ሮድ ላይ ነበር የሰራሁት ከሆሊስቲክ አልፎ ቴሲሴንም ሮድ ላይ ነበር የሰራሁትና ሃይዌይ መምህራኖቻችን በጣም ነበር የሚወዱን። ከኢራ ጋር እንትን ስለነበረ ግንኙነት የኢራ ስልጠናዎች ምናምን አሉኝ። ኢራ ምንድን ነው? መንገድ የኢትዮጵያ መንገድ ትራንስፖርት ማለት ነው። ይመጣሉ እዛ ስራ ያሰሩ ነበር መምህራኖቻችን ግቢ ውስጥ ማለት ነው። ኤአይቢሲ ደስ የሚል በቃ ኦፕን ነው ለብዙ ፕሮጀክቶች ያው ሪሰርች ሴንተር አይደለ? እሱ ብቻ ሳይሆን በቃ ብዙ ኦፖርቹኒቲ ስላለ ብዙ ችግርም ስላለ ያው መጠቀም ትችላለህ። የሆነ አንዱ ላይ ወርውረህ የሆነ ነገር አታጣም እውነት። ኮንስትራክሽን ሰፊ ፊልድ ነው። ስለዚህ ፕራክቲካሊም አስተማሪዎቻችሁም እየሰሩበት ከሆነ ዩ ጋይዝ ግን በደንብ በጣም ኦፖርቹኒቲ አለ። ጥሩ ፊልድ ላይ አዎ በደንብ ማለት ኦፖርቹኒቲ አለ። በቃ ስታያቸው ትነሳሳለህ የሆነ እንዲህ ይሰራል እንዴ ትላለህ። ከዛ በቃ ከግቢ ተመርቄ ወጣሁ። ማስተር ሴን ያው ስኮላርሺፕ ሲሆን መፈተን አለብህ። አሁን እንደውም ጥሩ ነው የተፈትኝ ነው ያቆምኩት። ጄቲ ምናምን የሚባል ነገር አለ። ኦኬ አቻ ዩኒቨርሲቲ ብቻ ነው ምንድን ነው እሱ?
እንግሊዘኛና ማት ተፈተናለ። ለምን? ለማስተርስ ነው? ለማስተርስ። አሁን ሌላው ጋር ዝም ብለ ነው። አሁን ግን እንደ ኢትዮጵያ ተጀምሯል። ለምን ነው እንግሊዘኛና ማት ተፈተኑት? እንደዚህ እንትን እንግሊዘኛ ኖርማል እንግሊዘኛ አይደለም እኮ ደግሞ ተፈተነው። የትርጉሙ ነው አታውቀው? አገባይ ግን አው ከዚህ በኋላ የሚመጣው መጽሐፍ እንግሊዘኛ ነው። እንግሊዘኛውም ተጠር ይላል አይደለም? ነው ነው አሁን አሁን ስፔሻል አሁን ስፔሻሊስት አሁን ስፔሻላይዝ ለማድረግ ይፈተነው ለፈተና ጄቲ ይላቸው። አሁን ግን ጄቲ መጥቷል። እነዚህ ልክ ጋማት ምናም እንደሚባሉ ይሄ እንዳልከው አው ልክ እንደሱ ጄቲ የሚባላል። እሱን ተፈትነ ከዛ ዲፓርትመንት ኮርስ ሌላ ቦታ ዲፓርትመንት ኮርስ ተፈትነ ብቻ ነው የምትገባው። እኛ ጋር ጄቲ ከዛ ጄቲ ካላለፍክ ዲፓርትመንት መፈተን አትችልም። ሜክ ሰንስ። አው ተወድቃለ። ብዙ ሰዎች እንዴ አቻ ዩኒቨርሲቲ እኮ ለማስተርስ እኮ የሚሄደው ግቢ ሙሉ ሰው ነው። በቃ ዩኒቨርሲቲው ሙሉ ሰው ነው የሚፈተነው ማለት ይችላል። በጣም ብዙ ሰው ነው የሚፈተነው። ስኮላርሺፕም ተሰጥቶሽ መፈተን አለብሽ ነው? ኤግዛክትሊ ማስተርስ ነው እና በቃ ተፈተንኩኝ። ዲፓርትመንቱንም ኤግዛም ወሰድኩኝ፣ ገባሁኝ፣ ክላስ ጀመርኩኝ። ግን ምንድን ነበር ማስተርስ? በዛው በኮንስትራክሽን ማኔጅመንት ነው? አዎ። ኦኬ። እና ያው ብዙ ይሄን የሚወስዱት እንትኑ ሲቪሎች ናቸው። ባይ ዘ ኦፖርቹኒቲ ያለው ከሲቪል በላይ ኮንስትራክሽን ላይ ነው። ኦኬ። አዎ። ሲቪል በራስህ የመስራት ብዙ ቻንስ የለህም። ኮንስትራክሽን ስትማር ግን ተቋራጮችን መስራት ፕሮጀክቶችን የመውሰድ ቻንስ አለ። ኢቨን ሲቪል ተምረው ማስተርሳቸው የሚሰሩት በኮተም ነው። ኦኬ። ከባድ ነው። ፕሮጀክት ማኔጅመንት ስለሆነ ያኛው ፕሮጀክት ማኔጅመንት ይለያል ከኮተም። እናንተ ስራ አይደለም ፕሮጀክት ማኔጅመንት? ኮንስትራክሽን ቴክኖሎጂ ኤንድ ማኔጅመንት ነኛ። ፎከስ የሚያደርገው ቴክኖሎጂ ላይ ነው። እያንዳንዷ ብረት አሁን አዳዲስ ቴክኖሎጂዎች ልክ ለምሳሌ ቤት የሚሰራው በምንድን ነው? በሜሽ አይደለ? በብረት አይደለ? በብረት ነው አይደለ ቤት የሚሰራው? ብረትን ሊተካ የሚችል ሌላ ቴክኖሎጂ ሞር ፎከስ የሚያደርገው ኮተም እዛ ላይ ኮን ቴክኖሎጂ ላይ ነው። አሁን ሜሽ ስትሬንግዙ ከብረት እኩል የሆነ ማቴሪያል መጠቀም ሳስተነብል መሆኑ ቼክ ማድረግ ቴክኖሎጂ ላይ ፎከስ ያደርጋል። ቶሎ የሚደርቀው አይነት ሲሚንቶ ሲሚንቶ አዎ በትክክል ይሄ ፖርትላንድ ነው ፖዞሎኒክ ነው ምለው ቀይትን ደስ የሚል የሆነ እንዴት ልበል እኔ ደስ ብሎ ስታወሪው ላሱ ደስ እያለች ነው ማርያምን ደስ ብሎኝ ነው የተማርኩት። እኔ የተሰራ ቤት ይሄ ቁፋሮ ምናምን ሳይ በጣም ኤክሳይትድ ነው ሆነ በፊት ፕሮጀክት አንድ እስከ ጫንጮ ድረስ እንሄዳለን እኮ ሲሚንቶ ፋብሪካ ለማየት ሲሚንቶ ፋብሪካ ጅፕሰም ማቴሪያል ምናምን ስንማር እንሄዳለን። እያንዳንዷን ደስ ነው የሚለኝ። ፕሮሰሱን ደግሞ ፈተና ላይ ትጠየቃል እያንዳንዱን እንትን ማለት ነው። ደስ ብሎኝ ነው የተማርኩት። እግዚአብሔርን ነው የምልክ። ፕራክቲካሊ ስትማሪ እኮ ብዙ ነገር አዎ፣ እግሬ ተሰብሮ እግሬ ተሰብሮ ማለት ነው። ብዙ ጊዜ እቺ የምትወልቅ አጥንት አለችኝ። ጓደኞቼ አዝለውኝ ጫንጮ ድረስ ሄደናል። እዚህ ሰበታ ምናምን ብሬክ ምናምን አለና ሄደናል እና ደስ የሚል ጊዜ ነበረን። ኤአይቢሲ ሶሻል ሚዲያ ላይ መጀመሪያ የጀመርሽው ስራ ታዲያ ለምንድን ነው? ማስተርስ ገብተሽ እየተማርሽ ከነበረ በጥሩ ግሬድ። አሁን እኛ አርባ ምንጭ እንትን አለ ተፖስቶ ነበር እና ኤንቢሲ ቴሌቪዥን ላይም ሰርቻለሁ። ባይ ዘ ወይ ምንድን የሰራሽው? ኤንቢሲ ቴሌቪዥን ጣቢያ የሚል አለ አይደለ? እዛ ላይ ባለቤቱ ደውሎልኝ ነበር። ከዛ ላይ እንትን ብል ኮንታክት አድርጎኝ ነበር እና ጭራሽ ሚዲያ ላይ መስራት ፍላጎቱ ምኑም የለኝም። ብቻ ግን በፊት እንትኖችን ሳይ ፎሎወር ያላቸው አርቲስቶችን እነሳሮ ምናምን ነበሩ በሰዓቱ፣ ያኔ በጣም ቫይራል ነበሩ እና እኔ እንደዚህ አይነት ፎሎወር ቢኖር ይኖሮ ለውጥ ማምጣት እችላለሁ እላለሁ። ኢምፓክት ነው። አዎ፣ ሁልጊዜ ማስበው የሆነ ነገር ምንድን ነው ፕላትፎርም ክሬት ማድረግ እፈልጋለሁ። ይሄ ጎበዝ ተማሪውን ብቻ በቃ ሚሰር ኢነርጂ ያለውን ሰው የሚያበቃ ፕላትፎርም ክሬት ማድረግ እፈልጋለሁ ምናምን። ግን ምን አይነት ፕላትፎርም እንደሆነ የሆነ አንዳንዴ የማይታይክ ነገር አለ አይደለ? በየትኛው መንገድ መምጣት እንዳለብህ አንዳንዴ እኮ የሆነች ነገር ስትይዝ ነው የምትቀጥለው። የትኛው እንደሆነም አታውቀዋለህ። ሞር እዛ ጋር ስለነበርኩኝ ማለት ነው እሰራ ነበር። አፍሪካን ኤዥያን ዩት ፎረም ላይ ፎረሞች ላይ ይሳተፍ ነበር። እዛ ኮኦርዲኔተር ሞኝ ሰርቻለሁ። እዚህ ከውጭ ከኤዥያን ሀገሮች ምናምን የሚመጣው ስካይላይት ነው ፕሮግራሙ። በቃ በጀት ትጠላለህ። ማስበው እዛ ጋር ሲሄድ ምን አለኝ ያለ ኢንቨስት ቢደረግ በቃ ብዬ አስባለሁ። እንዲህ ስልጠናዎች ምናምን ደብረ ዘይት ምናምን ሲሄድ አለ በቃ አበል ይሰጠሃል ምናምን እና ለአንድ ለአምስት ቀን ስልጠና ብዙ ብር ነው የሚወጣው። ሶ በቃ ለምን እኔ መቀየር እኮ እችላለሁ ብዬ አስብ። እውነት እኔ በጣም የሚያበሳጨኝ አቬለብል እንዲሆን አንቺ ያገኘሽ እውቀት ለሌሎችም አቬለብል ለማድረግ እውቀት በአምስት ቀኑ ስልጠና ምንድን ነው ዋናው ኔትወርኪንግ ነው ዋናው። ይሄ በቃ ማሞያ እኮ ነው የምትሆነው። እኔ ደግሞ ያ ነገር እኔ እንጃ እኔ ምን እያወራሁ እንደሆነ አላውቅም። እንጃ አይመቸኝም። እውነቴን ነው የምልህ።
በቃ የሆነ እዚጋ የሆነ ሰው ሐሳብ ይዞ ኢንቨስት የሚያደርግበት ሰው ይፈልጋል። ዛጋ ደግሞ በኢቨንቶች ብዙ ገንዘብ ሲጠፋታ ያለ ምናምን ነገርና ስፖንሰር ራሱ ይደረጋል። በጣም ዲዛይን አይነት ነገር በደንብ ነው ስፖንሰር የሚደረገው በግለሰብም በመንግስት አካላትም ማለት ነውና መጣሁኝ ምናምን በቃ ቁጭት ላይ ነኝ እኔ ኤንቢሲ ሲሄድ የቴሌቪዥን ጣቢያው ሲሄድ እኔ ማስቦ እሱ ሲያወራይ ምናምን ስለ ኢንቨስትመንት ነው ሞሮ እንደዚህ ሐሳብ አለ 40 ምንጭ ላይ ሄደ እንደዚህ ምናምን ላለውና ያው ማንንም ሰው ካንተ ውጪ ሐሳብህን ኢምፕሊመንት የሚያደርግልህ ሰው የለም አንተና አንተ ብቻ ነህ ያ ለራስህ ያን ፊልም ያንቺ ነው ያንተ ነው ሶ ሞዴል እንትና ባነራቸው ላይ ሁሉ ነኝ ነበር ይጀምር እንትናቸው ነው ይጻፋውላቸው ማስታወቂያቸው ከዛ ዜና ለማንበብ እንዴ ነኝ ዜና ለማንበብ አይደል አስበው ሪሄርስ ማድረግ አለ እኔ ደግሞ ማስተር ሴን የተማርኩ ነው እንዴ እኔ ዜና በምን ኳሊፊኬሽን ግን ዜና ላይ አመጣሽ አዲስ ካምፓኒ ነው አክቲቭ ነሽ እና ኤነርጂ አለሽ ወጣች ታውሽ እህ ይሁን ገና እንደተመረኩኝ እዛ ታችም ስማር ስለሚያቆይ ወጣት ኤደን የስኬት ጉዞ ምናምን ተብሎ የዞኑ ሚዲያ ላይ ተቆስቶ ዘለይ እኔ ለራሴ ጭንቀት ውስጥ ቆይ ስመረቅ እዛ ጋ ተሸልመኝ ነበር አውጥቼ ለቤተሰቦቼ ሰጥ በቃ ይሄ እናንተ አቺቭመንት ነው ከዚህ በኋላ የኔ ላይፍ ነው ከዚህ በኋላ እንዴት አድርጌ ነው ይሄን አስቀጥዬ ደግሞ ሰው ቤተሰቦቼን ማክሮው ለሌላው መተርፎ ብዬ እኔ ሐሳብ ላይ ነኝ እኔ ገና ስኬት ለኔ እንደዚህ አይደለም ፈረዳ ለኔ ስኬት ያንን ነው የሚሄድበት ፕሮሰስ ነው እንጂ ቀይ ማብቂያ ነገር ነው አይደለምና ያስደነግጣሉ ላ ስኬት ጉዘታለሽ አው ደስ ይላል ግን ኦኬ እኔ ደሞ ችግሩ ጨነቃለሁ ደባሰ ደሞ ምን ሳርቼ ነው አሁን በፊት ምን እንደማስብ ታውቃለህ ልጆኝ እኮ አንደኛ ስለወጣው ነው እንድዚህ ሁሉ በርደን የተጣለብኝ 10ኛ ቦታ ኖሮ 9ኛ እየወጣው 8ኛ እየሻሻል እመጣለሁ ብዬ አስብ ነበር ተረዳሃ እና ከአንድ በኋላ ኢምፕሩቭመንቱ ከራስሽ ጋር ብቻ ነው ቻሌንጅ ማለት የሚመጣው አሁን ሲመጣ ደግሞ ቀይደን ጉድሽ ፈላ ከአዲስ አበባ ተማሪዎች መጥተዋል ይገለብጥሻል ይባላል እዛ በቃ ፋይናሊ ግን ወደ ሚዲያ ፎረሞች ላይ እንትን ነበር ሳተፍ ነበር ኤንጂኦ ስራ አግኝቼ ነበር ይሄ ሁለተኛ አመት ያለን የላቀ ውጤት ያስመዘገቡ ሴት ተማሪዎች ተብጌ ተሸልመኝ ነበርና ፕሮሚስ ነበር አዲስ አበባ ዩኒቨርሲቲ የመቅረት ቻንስ ነበረኝ አሁን ላይ ግን አዲስ አበባ ዩኒቨርሲቲ ሳቹሬት ስላደረገ ማንንም ሰው አይቀርም ኦኬ መውጣት ነው የምትወጣው ማለት ከኔ በጣም በትንሽ ውጤት ያመጡ ያኔ ሴት የለም ጭራሽ እኔ እኮ የኔ እንትን ነው እጅግ በጣም ከፍተኛ የማድረግ ምናምን ነው እንጂ ማድረግም አይደለም በ3.2 በ3.1 ምናምን ይቀራሉኛ ግቢ ሴት ስለሌለ ሴትም ብቻ ሳይሆን ብዙ ጊዜ ሰቃዩ እንኳን 3.4 ምናምን ያመጣ ጊዜ የመጣበት ታይም አለ ከባድ ከመሆኑ የተነሳ እንደነገርኳችሁ ማለት ነው አዎ እና በእኛ ጊዜ ደግሞ አንዳንዴ ጊዜውንም መዋጀት ምን ነው ጊዜውን ዋጀት ነው የሚባል ዘመኑን ዋጀት እና በቃ እንትን ሳልል ቀረው ያን በመክንያት ነው የሆነው እዛ ጋም እንትን ሪግሬት አላረኩም ግን ያንዳንዷን ኦፖርቹኒቲ ተጠቀም ነበር በሰዓቱ እዛ ፎረም ላይ እነ ዶክተር ኢርጎ ጌ መተው ነበር ሚኒስተሮች ናም መተው ነበርና እንዴ ዶክተር ሰላም ነው እንዴት ነሽ ሸልማችሁኝ ነበርኩ ኦኬ የታልሶ አሁን እንትን አልኩ የተሻለ ነገር ነው መፈልገው ነው ቅጥር አይደለም ያኔ ለምን ዶን አላቅም ቅጥር አይደለም ይታየኝ ይሁን በቃ እንጃ ለራስ ዲፋይን ማድረግ ማስችለው ነገር አለ አይደለ ግን ያኛው እንደማትፈልጊ ብቻ በቂ ፊሊንግ ካለ ለውጥ ማምጣት ነው መፈልገው ኮንስትራክሽን ኢንዱስትሪ ውስጥ እንደመምራኖች ይለመሆን አሁን ጊዜውም እኮ ታፍ ነው ድሮ ተምረ 10 አመት 20 አመት የፈጀበት ሰው ነው እዛ ጋር 30 አመት የፈጀበት ሰው ነው እኛ ፈጥነን ምናምን ሳይሆን ያ እንደኔ ነው ቴክኖሎጂውንም መጠቀም ግድ ይላል አይደለ እዛ ጋር ተመልሼ መምጣት አለብኝ እመጣለሁ እሰራለሁ በደንብ ግን ደግሞ ፋይናንሻሊ በጣም ካፔብል መሆን አለብኝ ሶ እኔ ምሳራው መፈልገውን ሳይ የሚያስፈልገኝን ነው ወደ ሚል ሞቶ መጣው ኦኬ አሁን በጠይቀኝ ኤዳ ምድረ መሰረይ በተለይ መፈልገውን ሳይ የሚያስፈልገኝን ነው ለሰዎች ለመትረፍ ሰዎችን ስራ ለማስጀመር ራሴ እንትን ለማድረግ ፋይናንሻሊ በደንብ ስትሮንግ መሆን አለብኝ ማንኛውንም ነገር ሰራለሁ ብዬ ከዛ በኋላ ነው ዲሳይድ ያደረኩት እዛ ጋር ምንም ማምጣት ስለማይችሉ ማለት ነው የሆነ ቦታ ነው የምትቀጠረው እንጂ የምትፈልገውን ነገር ውስጥ ያለውን እንትን እንድትል አያደርግም እና እንትን አልኩኝ ኢንጂኦንም ብዝቻ አለ አንዳንድ እንትን ሴትነቱም አለ አልፈለግኩትም ቶሎ ነው ጊቫፕ ማደርገው ማድረግ ብቻ ሳይሆን ያንተን ኤክሳይትመንትና ያንተን ኢነርጂ ሰዎች ሲያዩ በዛ አቢዝ ሊያደርጉ ይፈልጋሉ ማትፈልገው ነገር ያወሩሃል ምናምን እኔ ስለ መዝናናት በሰዓቱ ብታወራኝ ያማል እንዲ ምናምን ልልህ ይችላሉ
ምንድነው የሚያዝናናሽ? እንደ ኢደን ደብረ ዘይት ሄደሽ ምናምን ሰው ደሞ ያቺን አጋጣሚ ያቺን ክፍተት ተጠቅሞ ስለ ሀብቱ ስለ ምኑ ሰው ማውራት ይፈልጋል። ወጥ ጀልጅኝ ነበር እሱን ተው ብቻ ይሄ ማለት አጋጣሚ ብቻ ይሄ ፍላ ኤክሳይትመንት ብዙ ሴቶች ላይ የሚደርስ እንትን ነው እና ኤክሳይትድ ስትሆን በጣም አቅምህን ደካማ ጎንህ ይመስላቸዋል ሰዎች ያ ነገርና አቢዩዝ ላይ ያደርጉህም ይፈልጋሉ። አልፈልግም እኔ እንዴ ያኔ ደግሞ ተጽዕኖ ይመጣል እንዴ እንዴ ነው ዲል የምታደርጊው እንደዚህ አይነት ሰው ሲያጋጥምሽ? ለምሳሌ የሥራ ኦፖርቹኒቲ አላቅም የነጆም ዛ ተፈጥሮ ከሆነ ወር ሌላም ቦታ ሪከመንድ ተደርጌ ነው ኮዛ እና ምንድነው መሰለ ያ ነይ እስኪ ኢደን ቢሮን እይ በቃ አላለል ስራው ቆንጆ ችግር የለው አንድ ስቴፕ ከፍ እንደምናል ኤቭሪቲንግ በቃ በኢነርጂ ነው ማወራው። ከዛ መቼም ማረሰው አያት ነበር ዘመዶቼ ጋር ያለው ዶርም ነበር ግቢ ጣት ነው ያለ ታብዬ እኔ ከአያት የአምስት ደቂቃ አርፍደ ከቤት መውጣት መንገዱ ምን ያክል እንደሚዘጋጋው በጣት በቃ እኔ ለሊት ተነስቼ ከች ከዛ ገብቼ መዳን የለም ቁጭ አልኩኝ። እዛ 6 ኪሎ መዳን የለም ሰውዬው ራሱ ደነገጠ እንዴ ይተናል። እዛ የሚያወራው ነገር ጠፋው። እሱ ላይ ከዝም ብሎ ነው የጠራኝ። ስራም የለም ስራ እኮ አለ ግን ይሆን የለመዱት ትሬንድ አለ። ቁጭ አለን ፒሲ ልገዛልሽ ነው ለስራው ሄድን አየኑ። ከዛ እኔ በቃ ግራ ገባኝ። ምን መሰለሽ ይተናል ከኔ ጋር በጣም አብራኝ መሰራልሽ ነበረች እና ስልጣናዎች እንዳለን ምናምንና በጣም ከመፍራቷ የተነሳ እናድር ራሱ አንድ ሩም ከኔ ጋር ነው መታድሯል። ምንም ነገር ስታገባ ራሱ እንት በጣም ስሊክ ነው ስለ አውና ትግራገባ ለንዶፈረው ለንዶፈረው አለገረሽም እኔ አላቅም። እኔ አቢዩዝ እየተደረኩ ከሆነ በሰዓቱ እና ከመፍራቷ የተነሳ በቃ እኔ በቃ አብረን ነው ይሄ እንግዲህ ገና ሳትቀጠሪ ነው አይደለ ስራ ሳትጀምሪ ነው በቃ ለጀምር እንደነገ ምናምን ነው እና አብረን ነው ምናድረው እግዚአብሔር አልኩ እኮ እኔ ለኔ ማይሆን ከሆነ እግዚአብሔር እንዲ ፊት ለፊት አምጥቶ ነው የሚያጋጨኝ አረዳ በመከራየት ነው የሚያሳየኝ። እኔ አሁን እንደው ትንሽ ተበክዬ ከሆነ አላቀምነ ያኔ ግን ጥሩ ነበርና እግዚአብሔር ይመስገን ስለ ሁሉም ነገር። ብቻ ከኔ ጋር ነው የምታድረው ስታገ ባልዋ ራሱ ይጠረጥረን ነበር ግን ድንግል ነበር የሰገበል። ምንም ይሄን ለአንድ እንት ልጅ መናገር ማለት ልክ እንዴ እኔ አባቴ በጣም ልጅ ነው በነገራችን ሽበት እንኳን የለውም ጭንቅላቱ ላይ እሱ እዚህ ወርዷል አንገቱ ራሱና እናሽ ልጅ ነኝ አንተ በኛ እኔ ደሞ እርሶ ነው ምለው ትንሽም ሰው ከኔ ትልቅ አሁን እሱ ቢያስተምረኝ እርሶ ነው ምለው እኔ ለምዶብኝ ነው እርሶ ትቸርግ ምናምን ነው ምለው አንቺ እርሶ አትበኝ እኔ ኮጣኝ እንዴ እርሶ ደግሞ አንተ ማለት ይከብደኛል በጣም ያው የለም የመጣውበትን ፍሬንድ ስለሆነና ለካ እንደዚህ ነው ኦኬ እሺ። ከዛ ምንድነው ዘና የሚያደርግሽ እኔ አላቅም አሁን የሚታየኝ ስራ ነው ስራ ነው እንዴ በደብረ ዘይት ምናምን ሄደሽ አየር መነፋስ መጻፍ ማንበብ ምናምን እንዴኒ ኦድ ነው የሚሆነው እንደዚህ ሰው ሲያወራኝ በፊት ግራ ገባኝ። አይ እኔ ምናምን አጠጪም አይ እኔ እኮ ማልጠጣ የራሴ ምክንያት ስላለኝ ነው እንጂ መጠጥ መጥፎ ነው መጥፎ አይደለም ልል አይደለም ዛጋ የተቀመጥኩት የራሴ ግን ምክንያት አለኝ ተረዳ። አይ አንድ ሁለትማ መቅመስ አለብሽ አለኝ። እንዴ እኔ እሺ ስልጠና ምናምን ስቴጅ ስብሰባ አሁን እዚህ ሁለት ቀን ምናምን ትሪፕ ስቴጅስ አይ እኔ በቃ ውሃ ይዤ እንደነሚሆኑት እሆናለሁ ግን እኮ ከባድ ነው እስኪ እናያለን እሱን እናያለን አለኝ። ከዛ አለኝና ባይገርምሽ አንዷ ስልጠና ሄደው አለ እየጠጡ እየተዝናኑ ምናምን ሸኛት አለው ባለትዳር ናት አለኝ። እሺ ይሄ እኮ በጣም ይሄ እግዚአብሔር እኮ ነው እኔ እኮ አይደለሁ እኔ እያስለፈለፉት እኮ ነው ይልክ እጁን ይዘ አንዳንዴ ጸበል ስትለፈለፍ ተናገር ስባል ለእኔ እግዚአብሔር ነው ያስለፈለፈልኝ እና አብረው አደሩ። ምን ያሰብሽ ነበር ይሄን ሁሉ ሲነግርሽ? እኔ ዝም ነው ምለው ዝም ብዬ በአትክሮስ ነው መመለከት እንዴ አላወራም በነገራችን ላይ ዝም ብዬ ነው ማየው። ያሁን ስራ አሁን ዲል ያረኩኝ ማስታወቂያ እንኳን ወይ ዲል ያረኩኝ ካልተመቸኝ አልተሰራም ብዬ ነው ስቼ የሚለው። ፕሮዳክቱ ካልተመቸኝ ብቻ አይደለም አንተ ካልተመቸኝ ይሁን አቀራረብ በጣም የሆነ ሰዎችን አቢዩዝ ማድረግ የምትፈልግ አይነት ሰው ከሆንክ ምናምን አዎ አልፈልግም። እኔ ብዙ ስራዎችን ትቻለሁ እንደዛ ኦኬ
ደማ ኒ ላይ እንዲሆን ማልፈልገው ነገር ሶች ላይ ማድረግ አልፈልግም እና ግራ ገብቶኝ በተጠጣው አንድ ሁለት ሲሎ ምናምን አብረው አደሩ ማይተዋወቁ ሰዎች አንድ ላይ የስራ እንትኖችና ይሄ ማለት እኔ ስለዚህ ያለ መጣጣት እኮ ጥሩ ነው ራሴን እንዳቀ ያደርጋል ራሴን እንድገዛ እንድገዛም እንድገዛ ያደርገኛል እዛ ጋር የመጣጥን ክፋት እየነገረኝ ነው ይሄ በጸጸት ሷ ያበደሽ ምናምን አለኝ ስለዚህ ለምን ተጠጫለሽ ይለኛል እዚህ ጋር ደግሞ ሌላ ማይሆን ነገር ተረዳ እኔ ሳልሆን እግዚአብሔር ነው የሚያስለፈልፈውና በቃ እኔ ስራ ደስ አላለሽም ከዚህ በኋላ የቤት ኪራይሽን እንከራያለን ቤት ሁሉ እንግ ብፈልግ እንዴ ያኔ አልፈልግም ማንንም እንኳን ሌላ ሰው ቤተሰቦችም እንዲያደርጉልኝ እኔ አልፈልግም ሲጀመር ብቻ ከዚህ በደም ቤተሰቦች ደሙስ ኮነ ስጡኝና ራሴ ከራያለሁ አዎ ቤተሰቦችን ፕሮቴክት ነው ማድረግ መፈልገው እንጂ እኔ አሁን ሰፖርት ኮላቦሬሽን ጥሩ ነው አብረን ሰርተን የሰራውትን ነገር ነው መፈልገው አበለ ስትሄጂ በአንድ ጊዜ አበል እኮ በቃ የቤት ክሬሽን ትሸፍኛለሽ እና ገና ከቤት አልተከራየሁም እኔ ያኔ ኪራይ ለእኔ ዳገት ነበር እና ኢቨን ቤት ፈልጌ ነበር ይህን ከማለቱ በፊት ቤት ፈልጌ መገናኛ ብቻዬ እንዴት ነው የምኖረው በቃ ከቤተሰብ ጋር ነው ምናምን የኖረች ልጅ ብቻዋ እንዴት ነው የምትኖረው ቤት ፈልጌ ምናምን እንትን እየተንደረደርኩኝ ነው ያኔ ኦኬ አልኩ አንድ ጊዜ ሄደሽ ስትመጪ በአንድ ቀን 10,000 ብር 5,000 ብር አበላ ታገኛለሽ በወር ውስጥ ደግሞ እንዲህ ይሄን ያክል ጊዜ ትሄጃለሽ ከደሞዝሽ ውጪ ማስተርስሽን ትማሪያለሽ ጎበዝሽ ከሆንሽ እኔ ደግሞ ያኔ ትምህርትሽን እኔ እኮ ችግሬ ትምህርቴ ነው በር ያኔ ትምህርትሽን አስተምርሻለሁ ያለኝ ሰው አታቋርጭም ሳላቋርጥ መሰራ ከሆነ ማለቴ ነው አንተን እኔ በቃ እንትን ጣም ነበር መማር መፈልገው አይዲያሊ የሆነ ኮንዲሽን ይፈጥርልሽ ነበር አዎ ምክንያቱም እንደ አፕላይ ማድረግ እንዳላደርግ ሚዘኝ ይሄ ነው በጣም ፉል ታይም ይፈልጋል በጣም ነበር ሚከብደው ማለት ነው ከዛ በቃ እንደዛ ሲለኝ ኦኬ ነገ አዳማ ነው ምናምን ስልጣና ነበር ስብሰባ ማለት የመጀመሪያው ጉዞ ይላደርግ እኮ ነው ከዛ አልኩኝ ሰማ ኦኬ አመሰግናለሁ እሺ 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 ቴንክ ዩ ሶ ማች በቃ ቀረው ግን እንደዛ ስትቀር ምን አድርግ ምን ኤደን እየጠበቅኩሽ ነው እኔ መጀመሪያ ሰው ስለ እንትም ሲያወራ ደስ አይለኝም እንትም ባንክ እንደዚህ ሼር እኔ መስራች እንትነኝ እኔ ምን አገባኝ እኔ የሚመለከተኝም ሲጀመር ስራው ምን ሰራው ስራ ነው እኔ የሚመለከተኝና እየጠበቅኩሽ ነው እኔ ጥፋቴ አለመንገሬ ነው ስልክ መዝጋቴ ነው በቃ ብሎክ ነው ያደረኩት አይ ፕሮፐርሊ ማለት ኢቨን ለካምፓኒውም ሪፖርት ማድረግ ከነበረብሽ ሪፖርት ማድረግ አዎ እና በቃ እንትን አደረኩኝ ብሎክ አደረኩኝ ያ እንደዚህ ቢሮክራሲ ምን አይመቸኝም እኔ መቅረት ቀረሁኝ ግን እንደዛ ስትሆን አሁን እንደዚህ አይነት ኦፖርቹኒቲዎች እኮ ይመጣሉ ግን እንደዛ ሲሆን አንቺ እንዴ ብልጥ አትሆኝም እንዴ የሚል ሰው አይጠፋም አዎ እንዴ ምንድን ነው ብልጥ አሁን እንደውም ረጋ ብዬ ነው የምወረው በሰዓቱ ነገሩም ስለሚያበሳጭኝ እናደር ነበር ጀመረ ነው ብልጥ ምን ማለት ነው ህይወቴ ነው እንዴ ቁማር ማስይዘው አስብ ስንት አይነት ሰው አለ ሁሉን ይያልኩኝ አይደል በጣም ደሞ እንደ ልጅ ቴክየር የሚያደርግ ያንተን ትልቅ ቦታ መድረስ የሚፈልግ ብዙ ሰው አለና ሴት ስትሆን ያው ቻሌንጁ ከድሮም ጀምሮ ይመጣል ያሁን በስራ ላይ እንትን ብዙ አለ ይሄ ህይወትህን ቻሌንጅ ብቻ ሳይሆን በቃ ህይወትህን ሰዎች ብለው የሚያስቡት አለ አይደል ህይወቴ አው ቤተሰቦች የሚፈልጉት አንድ ሴት ተመረቀስተታ ተሻለ ቁጭ ምልበት ይሄኔ ቁጭ ብዬ የፈረምኩኝ ምናምን ቃ ትልቅ መኪና ይዤ የምመጣበት ኦፖርቹኒቲዎች ዲ ነበሩ አልፈልግም ግትር ሴት ነኝ በጣም እና ንቃ እንደዛ ነኝ ኦኬ መጀመሪያ ቫይራል የወጣ ቪዲዮሽ ምን አይተ ግን እንዴት መስራት ጀመርሽ ስሚሮንም አዎ ዊዝድሮ ከሞላው በኋላ ማኔጀር ጋር ሰርተሻል ማለት አላችሁኝ በጣም እንትን ውስጥ ገባሁኝ ተናደድኩኝ የሆነ ሰዓት ቤት ቁጭ ብዬ ጠቅላይ ሚኒስተራችን ማለት ነው ጀግና ምንድነው ስራ አልጠፋም ባለ የጠፋው ስራውና ወጣቱ የሚያገናኝ ነው አለ ብሪጅ ነው የጠፋው አለ ኦኬ ብሪጅ ነው የጠፋው yes ለምን እኔ ብሪጅ አልሆነም ብዬ እንትን ሄድኩኝ ፓርላማ ሄድኩኝ ፓርላማ ሄጄ ከጉባኤው ነበር ተገናኘን አወራን ምናምን ኦኬ what do you mean ፓርላማ ፓርላማ ዝም ብሎ ፓርላማ ቴክዩራፊ ጉባኤው ማግኘት ይችላል ቀጠሮ አስይዤ ምናምን የሄድኩት ወሃው ማድረግ ከፈለኩኝ የትም ምንም ማድረግ በቃ የሆነ ዋጋ ከፈለኩ አይደለም እኮ አሁን ሌትሮል ባክ እና ከ ጠቅላይ ሚኒስትሩ ሲናገሩ ሰማሽ ሶ you have the idea ሶ መስራት ያለብሽ እኮ
ስትሬት ፎርዋርድ አሁን የምትሰሪውን ስራ መጀመር ነው። ፓርላማው ጋር ምሄዱ አላቀማ ሶሻል ሚዲያውን አላቀው። ኦኬ ማኔ ሶሻል ሚዲያ ጭራሽ በሶሻል ሚዲያ ሰራለው ብዬ አስብ ማይኮ ሲካኑ ግሬል ሶሻል ሚዲያውን አላቀውም ሰራለው ብዬ ጭራሽ አስብ ያላቅ ታረዳ። እና እኔ ማስበው የሆነ ድርጅት ክሬት ስለማድረግ ነው ያኔ ከሆነ ስታር እንትን ጋ ኮላብ አድርጎ ሰርቶ እኔ እንዴት መሰለ ምን አይነት ነገር አቅሜን ማሳይበት ራሴን አፕዴት ማድረግበት ለምን ትንሽ አጥቱን ግን ከፍ ያደኩ ያደኩ መሄድበትን እስቲ አፈጉባዩ እንዴት ይረዱኛል ብለሽ አሰብሽ ታዲያ? እኔ ሸልሞኝ ነበር ድሮ አፈጉባዩ። ኦ ተሸልመሽ ነበር? አዎ እዛ 40 ምንጭ ሚያለን። ኦኬ ከዛ አቀዋለሁ። ኦ ያ 40 ምንጭ ሰው ነው እዚህ አፈጉባዩ? አዎ እኔ ጻላት ፓርላማ አራሱ ብዙ አመት አገልግያለሁ ልጆዬ። አረባክ በጣም በጣም ረጅም ነው የሚሆን። በጣም ይገርም ስቶሪ ነው ያለሽ። ሀሳብ ምናምን ለስብሰባ ያልኩኝ መውጣት አበል ተቀብዬ ለቤተሰቦቼ ያክፍል ይያለሽ ለጆኒ 18 አመት ሳይደረስ ገና 67 ያክፍል እስከ 12 ድረስ በቃ ቀጥሏል። እና ሄጂ አበል ተቀብዬ ሪስፖንሲቢሊቲ መውሰድ የጀመርኩት ልጆኚ ነው። ቀለሜ አባቴ የሚያደርገውን ነገር እቃ ገዝቼ ለአባቴ ለወንድሜ ለታናሽቴ ደስ ነው የሚለኝ። ብር ለራሴ ምንም አላደርግም። ቀይዤ ስመጣ ልክ አባቴ የሚያደርገውን ነገር ነው ማድረግ የምፈልገው። የኔ ልጅ እኔ ብሞት እንኳን ልጆቼን አጥተዋቸው የሚለኝ ነበር አባቴ እውነት። እና በቃ አወራን ከምናምን እና ሁሉም እንትን ነው ገባ። እኔ ቀጠር 40 ምንጭም ምናምን እንትን እዚህም opportunity አለኮ እንዳልኩ ሰርቻለሁ። እዚ ፎረሞች ላይ በቃ ብዙ ኢንተርናሽናል እንትኖችን የሚያገኘት አድቫንቴጁ ነበረኝ። ከዛ በኋላ ሳየው አቆሜ ተጨናነኩኛ በጣም ተጨናነኩኝ። ከጭንቅላቴ እንትን ማድረግ ጀመረና እሸቱ ጀግና መፍጠር የሚል ፕሮግራም ነበረው። ማን ነው ጀግናው አልኩኝ። እነት ማን ነው ጀግናው? በቃ የሆነ ከራስ ጋር የምትጣላው ነገር አለ አይደል? ማን ጋር ተገናኘ ማን ይዟል ስንት ቀን ነው? አይ እኔ ክላስ ዊዝድሮ ስላደረኩኝ ትንሽ ስትረስ ውስጥ ነበርኩኝ። እያንዳንዴ ዲሳይድ ማድረግ ማትችልም ሶስት ቀን በቂ ነው ለእኔ ምናምን አልኩት። ከዛ አንድ ፕሮጀክት እሱ አሁን ሬስቶራንት ምናምን ጀምሮ የለ ያኔ አልተጀመረም ነበርና ይሄን ሬስቶራንት በሁለት ሳምንት ውስጥ ሄደን እንዲጀመር ካረግሽ በቃ ይሆናላ። ዴ ደነገጥኩኝ። እኔ ጭራሽ ጭራሽ አስቤው አላቅም ሬስቶራንት ቢዝነስ ማለት ቢዝነስ እኮ ማስበው ለካ ቢዝነስ ከታች ነው የምትነሳው። እኔ ማስበው በቃ ሃይ ኢንድ ከሆነ ድሪሞችሽ በጣም ትላልቅ ነበሩ። አዎ በቃ ሙሉበት ምናምን ስመጣ ኮት ፎርማል ሆኜ ምናምን አሁን መታየኝ በቱታ በምን ስዘል ምናምን ስፈርጥ ነው መታየኝ። ከዛ ደነገጥኩኝ። ተረዳሃ? መቀበል አቃተኝ። ዴ ኖ በቃ እንዴት ነው መሰራው? ለሱ አይደለም አልዳጊ ምትባላለች እሱ ጋር መሰራና እንዴት ነው መሰራው ምናምን ግራም ይገባ ሁኔታ የለም። ከዛ በቃ እስኪ ራሴ ልደብቅ ለራሴ ጊዜ ልስጥ ስልኬን አጠፋው። ከቤተሰብ ጋር ብዙ አልገናኝም ማንንም ጋር አልገናኝም ለራሴ ጊዜ መስጠት ጀመርኩ። በምን በዛ ስራ ውስጥ ማለት ነው መጀመሪያ ያልኩት ስብሰባ ነው የጠራችሁ ኑ ተሰብሰቡ አያውቁ ጆች ምን መጣብን ሲሉ ተሰብሰቡ እንዲህ ቴብል አለ ተቀመጡ። ኦኬ ስለዚህ ምንድን ነው የዚህ ቤት አድቫንቴጁ? ስፖት አናሊሲስ አለ አይደለ? ጻፉልኝ አልኩ። እኔ አላቀውማ ቤቱን። አሁን ገባ ያለ ነው ቤቱ። ሬስቶራንት ደግሞ ሞር ሎኬሽን ማተር ያደርጋል። ሰርቪስ አለ ሞር ደግሞ ሎኬሽን በጣም ነው ማተር የሚያደርገው ሬስቶራንት ላይ። እና የዚህ ቤት አድቫንቴጁ ምንድን ነው? ስትሬንግዙ ምንድን ነው? ዊክነሱ ምንድን ነው? ኦፖርቹኒቲው ምንድን ነው? ትሬቱ ምንድን ነው? ይህን ካወቅ ቢዝነስህን በደንብ መስራት ትችላለህ። ይሄ ደግሞ ከኔ ስራ ጋር ከኮንስትራክሽኑ ጋርም ይሄዳል። ኮስት ብሬክ ዳውን እያንዳንዷን አሁን ለምሳሌ አንድ ብሎኬት ለመስራት ምን ያክል ኮስት ያስፈልገዋል፣ ኮስት ብሬክ ዳውን በዩኒት ታወጣለህ። ልክ እንደዛ ለሰላጣ ምናምን ኮስት ብሬክ ዳውን አወጣሽ እንዴ? እና ሲጀመር በትንሽ እንትን ነው እና በትንሽ ካፒታል ነው የጀመርነው። ራሱ ሲጀመር በስንት ሆነ የተጀመረው? እሱ ቢዝነስ ሴክሬት ነው በጣም ማለት እኔና ያው እናውቀዋለን በደንብ ግን በደንብ ጥሩ ነበር የመጀመሪያ ወር ፐርፎርማንስ። እሱም ያው እዛ ሰው አንድ ሰው ከተለመድክ በኋላ እንትን ማለት ኖ ኖ ኖ እኔ የኔ ህልም ይሄ አይደለም እሱ ትምህርት መውጣት አትችልም። የሆነ አንድ ስትራክቸር ደግሞ ጥሰ መውጣት አትችልም። ኖ እኔ ያለቅሳለሁ ደግሞ ይሄ የኔ ህልም አይደለም። ሬስቶራንት ማኔጅ ማድረግ የኔ ህልም አይደለም አልሽ። በቃ ህልሜ ይሄ አይደለም። ቢዝነሱ ሬስቶራንት ሊሆን ይችላል፣ ግን ከስታርታፕ ጋር መስራት ጥሩ ነው። ለእኔ ጠቅሞኛል። ትልቅ ካምፓኒ ውስጥ ከምሰራው በላይ
ከሰው ጋር መኖር ሂማን ሪሶርስ ማኔጅመንት ኤቭሪቲንግ አስተምሮኛል። ጥሩ ነው አንተ እኔ ማንንም ሰው አድቫይስ መስጠው ስታርታፕ ካምፓኒ ጋር ተጠግተ እንትን ካልክ how to build company ሚሊዮን ነገር ታየዋለህ። በጂ ነው ኪሳራው ውድቀቱም ስትነሳ እንዴት አለች የሆነች መጻፍ እዛ እሱም ብቻ አይደለም መሰራለት እኮ አጠቃላይ ማኔጅ ነው ማድርገው ትሬኒንግ አለው። አው በቃ ይሄ ገንዘብ ለብቻ እንዲ መሆን አለበት እንደዚህ ለብቻ ምክንያቱም ወጪና ገቢ የምታቀው ከፋፍለ ስታስቀምጥ ነው። ሆስት አደርግ ነበር ለመጀመሪያ ጊዜ ሶሻል ሚዲያ እንደውም እንት ነው ለመድኩት ሆስት አደርግ ነበር እዛ እሱ ጋር አስተምር ነበር ሰዎችም ጥሩ የሆነ ይመጡ ነበር ባይ ዲፎልት ባይ ዘ ዌይ ማለት ነው የሆነ ካስተመሮች ይመጡና የሚፈልጉትም ማንንም ሰው አንተም ፈልግም አትፈልግም ትሄዳለህ እንደማንኛውም ለመዝናናት አይደለም በዛ አጋጣሚ የሆነ ሰው ያወራህና በማክስቱ መጥቶ ጥያቄ ይዞ ይመጡ ነበር ኒጋ እዛ ሆስት ያረኩ ምናምን ይመጣና ኤደን የዚህና የዚህ ልዩነት እስኪ ነገርኝ ምናምን ቢዝነስ ራት ጽፎ ምናምን ምናምን የሄደ ሰው አለ ሞር አንተን የሚያደርጉት እኔ እኮ አስቤው አይደለም ማኔጅመንቱንም ስለተማርኩት የኛም ስራ ሞር ስለሚያቀራርብ ፐርሰናሊቲ ፐርሰናሊቲም ስለሆነ እንትናና አንቺ የቢዝነስ ዲኤንኤ ያለሽ ይለኝ ነበር ማኔጅመንት ምክንያቱም አንድ ሰው ቢዝነስ ይጀምር ወጪውና ገቢው ማያቅ ከሆነ ብሬክ ኢቭን ፖይንት ማያቅ ከሆነ ዝም ብሎ እየሰራ ሳይሰራ ሚኖር ከሆነ ሚኒንግለስ ነው የሚሆነው። ማንያዙ አልተልቁ ያደረገልሽ ነገር ያንን ኦፖርቹኒቲ መስጠት ነው ላንቺ ብለሽ ታስቢያለሽ? የቢዝነሱ አይደለም ራሴ እንድደብቅ ግን አድርጎኛል። በሰዓቱ አልኩኮ ራሴ እንድደብቅ ስለ ኤደን ለራሷ የምትሰጠው ቫልዩ አለ ሁልጊዜ በቃ ይሄ ከታች መነሳት እንደሚቻል በፊትም እኮ መቀበለው ይሆነ ተጎድ እንትን ብዬ ነው ተኮርኩሜ ነው ተቀብዬ የምነሳው ማለት ነው። ግን አሁን ነገሮችን ባሉበት እየተቀበልኩኝ መሄድ ተረዳ አጓደኛ ይሚለኛል ብዙ ትልቅ ቦታ ለመድረስ ከትንሽ ነው እጅ አዎ ዝቅ በደንብ ዝቅ ባልሽ ቁጥር በደንብ ተስፈነጠረ ያለሽ በፊት ወይ ካስር 10ኛ ይወጣሽ 9ኛ ይወጣሽና ብትመጪ ችግር የለም እንት ነበር 10 ነው ጀመረ አሁን ግን አንደኛው ሊሊ ስለለምርሽ ቀለ ቶፕ ፖዚሽኑን ነው ቀጣ አዎ ድሪም የምታደርግ ለምን በቃ ስተት መፍራት ይቁጥኝነት አይደለም እና በቃ ነገሮችን ማድረግ እንደምችል ገብቼ ይሄን ነገር ስሰራ ስራ ውስጥ ገብተ ነው የምትሰራው ዳትስ ዋይ ኳል ቀበለም ያልኩት ማኔጅ ማድረግ እኮ አይከብድም አድርግ ማለት እኮ አይከብድም ቦስ መሆን አልፈልግም ሊደር ነው መሆን የምፈልገው እየሰራው ነው ሰራ ነበር በስነ ስርዓት አንድ ነገር አያልፈኝም እንዴ እዛ እስኪጨነቁ ድረስ ነው ማስጨንቃቸው ኃይለኛ አይደለሁም በፍቅር ማለት ነው በጣም ነው ደግሞ ታይ ሚወዱ ሰራተኞቹ ኪችንም ያሉት ላይም ያሉት እና በጣም ይድሪስ ስመጣ በጣም ነው የሚወዱኝ ሂማን ሪሶርስ ማኔጅመንት ላይ ትንሽ ነኝ አምባገነን ስላልሆንኩኝ የቤተሰብ አደርግና ትንሽ ትጎዳለው ነኝ ማለት ነውና ግን በቃ ፍቅር የሰጠው ግን መስራት ያለብኝ ነገር እንትን ላለው ገብቼ መስራት ስላለብኝም ነው አክሴፕት ማድረግ ያቃተኝ ኦኬ ተረዳ ሁኚ ነው መስራት ያለብኛ ሬስቶራንት ማና ሬስቶራንት ማለት ማኔጅ ማድረግ ብቻ ሳይሆን እንደ ባለቤት ነው አክትም አድርገው ያስ እሱ በቃ አያቀው ተረዳ አይደለ ያንድን ሰው እንትን እንደ አብረህ እንትን ስካልክ ድረስ ውስድ ነው ማድረግ መፈልገው ዳትስ ዋይ ቶሎ ብዬ ስራ ማልቀበለው ማለት ነው ኦኬ እና በቃ መጨረሻ ላይ ወጣው የዛኔ ነው ቲክቶክ ከፍተሽ ነው ወጣሽ ወይስ አትከፍ አልከፈትኩም ቆጣሽ ዋላ ነው ከፈተ አዎ እዛም ማለት ነው ሰዎችን ሳገኝ በውጭ አሁን ኢንቫይሮንመንት ተቀየረ እዛ ጋ ያሉት በኮንስትራክሽን ኢንዱስትሪ ውስጥ እዛ ሆኜ ደግሞ ማይደወል ስልክ አልነበረም ከኢራ ይደወላል ስራ ከምን ይደወላል እዛ ኖ በቃ አይ ቆይ ምናምን ማለት ጀመርኩኝ ተረዳ አይደለ አይ ቆይ የት ነበራችሁ የሆነ ቆይ መረጋጋት ሆልድ ማድረግ ጀመርኩኝ እዛ ሌላ አዲስ ሰው ነው እዚህ ጋር ማቀው እዛ በፊት ከመማቃቸው ሰዎች መምህራኖች ኢቭን ሶሻል ሚዲያ ላይ ምናምን ሳይ ኢቭን ደውሎ በጣም አግሬሲቭሊ እንትን ሚሉ መምህራኖች ነበሩ ነይ ቢሮ ነይ ኤቢሲ ነይ ምናምን ለምን ከነሱ ጋር እንድሰራ ነው በፊት ስለመሰራ ማለት ነው እሺ ግን ላይክ ሶሻል ሚዲያ ላይ ሞጣ ስትጀምሪ የሆነ ፖዚቲቭ ሳይታያቸው ትንሽ የነበረ አካውንት ያኔ አዎ ዛምትሽል በቃ ማኔጅዋ አልጋም ያለ ሆስት አደርግ ነበርና አንዳንዴ ስትተውልክ እንደ ጸበል ነው ያየሁት ጸበል ተቀምጬ ነበር ሁለት ወር ኢንቫይሮንመንቱ አዲስ ነበር የሆነብኝ ውጪ ስወጣ ማለት ነው እዛም ስትሆን ይሄ እነሱን ምናምን ሁሉ ነገር ረስቼ ነበርና
ሞመንቱም ብቻ ነበር ስለኖረው ይነበረው ራሴ ላይ ነበር ያው በርን የሚያደርግ እንትን እኮ አለ ስትን ፑሽ የሚያደርግ እንትን አለ ዛት ዋይ ኢኒት እንትን ቢወጣውት ኦኬ እና ፋይናሊ ወጣሁኝ ቢዝነስ ፋይናንሻሊ በጣም ስትሮንግ መሆን እንዳለብኝ ራሴ ቤተ ከረቼ ነው ምኖረው ያን 10 ሺህ ብር ብዙ ነው እኮ ይከፈልሽ ነበር እንዶም ክፍያ ስትል ከፍልሻለሁ አለኝ ደሞዝ እኔ ነኝ ኦቨር ኦል ያለውን ገንዘቡ እኔ ነኝ ማኔጅ ማደርገው ግን ደሞዝ ልክፈልሽ ሲለኝ መጀመሪያ አልተቀበልኩትም ነበር ለምን ሰዎች ደሞዝ ከከፈሉክ እንደ ሰራተኛ ይሆናል እኔ ደግሞ ለማረፍ ነው የመጣሁት የፈለኩትን ነገር ማድረግ ነው የምፈልገው ከዛ በኋላ ያው ደግሞ ሞር ስሰራ ግድ ነው አይደለ ጥሩ ይከፍለኝም ነበርና ያ ገንዘብ አይደለም ሁለት ወር ምናምን ኮይንት 3 ወር እኔ አይሆንም እኮ ወን ይዘው ጋር ይሰራ ሁለት ወር ምናምን ኦኬ ግን ብዙ ነገር ጠቅሞኛል personal development በደም አራስሽንም እንድታዳመጪ ጊዜ ሰጠሽ አዎ አንዳንዴ ቤት ሆነ ከመታዳመጥ ሌላ ጭንቀት እኮ ነው ስራ ውስጥ ሆነ ከመታዳመጥ ያ ስራ እየሰራክ እየተማርክ ምናምን ከመታሰብ ለራስ ጊዜ መስጠት ጥሩ ነው እና ወጣሁኝ ሞር ቢዝነስ እንትን ነበር የምፈልገው እቺ ያለቻ የምፈልገው የሚያስፈልገኝ ነው መስራት የምፈልገው ፋይናንሻሊ በደንብ ስትሮንግ መሆን አለብኝ አስብ ያኔ በእኔ አቅም 10 ሺህ ብር ብዙ ነው እኮ የቤት ኪራይ አዎ ብዙ ነው ከዛ የራስህ ወጪ አለብህ ብዙ ነገር አለና ሪስክ ቴክ አድርጎ መውጣት ከባድ ነው ሰራለው ቤቴም ቁጭ ብዬ መስራቸው ስራዎች አሉ ምናምንና በቃ እግዚአብሔር ይመስገን በዛ ተጀመረ ቢዝነስ ደግሞ አንዳንዴ እንዲያሳዩክ የምትፈልገው አለ አይደለ የተለያየ ቢዝነሶችን ማንንም ሰው ክሊርሊ አይነግርህም አይነግርህም አሁን በቃ ኤደን ጨረታ ማን ጨረታ አሁን ሰው ልግባበት ቢል ምን ይዞ መግባት እንዳለበት እንዴት መግባት እንዳለበት እኔ መምከር ይችላል ኮንሰልታንት ገና አይደለሁም ቀሄ ቢዝነስ ያዋጣል እንደዚህ ነው አሪፍ ነው ምናምን ምናምን ከዛ ቻሌንጅ አይነግርህም አሁን ለምሳሌ እቺን ልናገር እውነት ጨረታ ስራ ማለት ነው እኔ አወዳድሬ ነው መገባው ሌላ ቤት መሰራው ሳይ ጨረታ ሲሰራ ብዙ ማግኘት ይችላል አሁን ለምሳሌ አንድ ቃ ወሩ ሙሉ ከመትሸጥ ተጫርተ አንዴ በኢንበልክ ነው ተስገባው ግን የራሱ የሆነ እንትን አለው ልክ ፍሎ አለው ያ ነገር መነገር አለበት ለአንድ ሰው አንድ ምን ይላል መሰለ ቢዝነስ ከመጀመሪያ በፊት ስለ ቢዝነሱ በደንብ አንደርስታንድ አድርግ እኔም እንደዛ ነው ማስበው በቃ ለካል ሆነ ፈተና አዳራሽ ውስጥ ምንም ታጠና እንደገባ ሰው ነው የምትሆነው ቁልጭ ቁልጭ ነው የምትለው ትደነግጣለ እኔም እንደዛ ሆኛ ከለማቅ ማለት ነው ያው እንዳልሽው አንዳንድ ቢዝነሶች ላይ ሰዎች ላይ ማክሩሽ ይችላል ወይም በግልጽ ላይ ነግሩሽ ይችላልና የሆነ ኦቨርኦል ስትራክቸሩን ይነግሩሽና አንዳንድ ነገሮችን ገብተሽ አ አሁን የጨረታ ይተባለው ልንገርክ ስትሄድ ለዛ ምትከፍለ 40 ሺህ ብር ምናምን ነው ምትከፍላቸው የሌለው ስታርታፕ በቃ አገኛለሁ ነገም ነው ብሎ ሰፍ ብሎ ነው የሚገባው ለማን ነው 40 ሺህ ብር የሚከፈለው ለማካዲ ምናምን ለሚያማክር ሰው እንትን ብሎ ማለት ነውና ሰው ደግሞ ስራ ስለሚፈልግ ይከፍላል እና እኔ ማኒፋክቸሪንግ አለ ማኒፋክቸሪንግ ውስጥ በደንብ ስቴብል መሆን አለበት ገንዘብ ሊኖርክ ይገባል 6 ወር የፕሮሞሽን ታይም እና ማርኬቲንግ መሰራበት እንትን አለ አይደል ልትከሰር ትችላለህ ኪሳራው ግን ኪሳራ አይደል ነገም ያበላክ ማለት ነው ብቻ ፌዝ አለው የኪሳራ ታይም አለው እና ካሽ ፍሎ ዲያግራም ካወቃችሁ ማለት ነው ኢንቨስትመንት ኔጌቲቭ ነው አይደለ ከዛ ያለ ብሬክ ኢቭን ፖይንት ጋር ዜሮ እስከ ትደርስ ድረስ ብዙ ወጪዎችን ታወጣለህ ፕሮሞሽን እቃይን ለመዱልኝ ምናምን ብዙ ነገር አለ በኪሳራ ተሰራለ ከዛ በኋላ ነው ሬቨኑ ኦር ኢንካም እየጨመረ መሄደው ማለት ነው ሶ ይሄ ለኔ አይሆንም ከየቱም እኔ አክቲቭ ወጪ አለብኝ እዚህ ጋር ለዚህ አራታ ግን ማድረግ ይችላል ብዬ ጀመርኩ ሳምፕል ቃ መግዛት አለበት አይነገ ሳምፕል ዝም ብለ ትገዛለ እስከ 50 ሺህ ብር አው ምንም ሲመጣ እኮ ዌስት ነው የሚሆነው ያቃ ወጪ ነው ሲፒዮ ትገዛለ አው ይሄን ብር ካለ ትችላለ ኔቨር ሲፒዮ ትገዛለ ከዛ እቃ ለምሳሌ ስቴሽነሪ መታስገባ ከሆነ ካልኩሌት አደራረጉ ማወቅ አለብ ሂሳብ አሰራር አንድ ድርጅት so basic የሆኑ ነገሮች ያው ማኔጅመንት እንት ሊኖርች HR እና ፋይናንሻል ፓርት በጣም ሴንሲቲቭ ነው ሂሳብ መስራት ካልቻልክ እያተረፍክ ይመስልሃል ግን እየወደቅክ ትሄዳለህ ክሊርሊ አይቀመጥልህም እዛ ጋር ማለት ነው እና ከመርካቶ ነው ቃው የምትገዛው መርካቶ ላይ ደግሞ እንዴት ነው ቃው የምትገዛው ደረሰኝ ይላል አዎ የነገር ማስገባት አላቀም ብቻ እየታወቀን ያለ ደረሰኝ ነው የምትገዛው ከረይሉ መንግስት መስሪያ ቤት ስታስገባ ደግሞ ደረሰኝ ትጠየቃለህ አዎ ሲስተም ማወቅ አለብህ
እንዴት ነው ማቀናነሱ? አዎ አሁን ለምሳሌ ያደረሰኝ 300 ብር የገዛው ዕቃ ደረሰኝ ስጠይቅ 500 ብር ይገባ ይችላል ወይ 600 ብር ልትባል ትችላለህ። አንተ ግን መታስበው 33% ብር የገዛው ዕቃ 15% ቫት ብጨምርበት ከዛ ፕሮፊቴን ምናን ብለ ነው ዋጋ መታስገባው? መጀመሪያ ግን ስለዚህ ነገር አንደርስታንድ ማድረግ አለብ ከአፕላይ ከማድረግ በፊት ማለት ነው። ያን ትንስት ሲቆረጥበት ምን ያክል ኮስት ያደርጋል የሚለው ሁለተኛ ካስገባ በኋላ ከአንድ ወር ምናምን በኋላ ነው ወይ ከሁለት ወር በኋላ ነው ጨረታው አሸንፈ አስገባ የምትባለው። እቃው ጨምሮ ሊሆን ማርኬት ፍላክቹዌሽን አለ። ያሽ እንዴ የ50 ሳንቲም እንትን ወደ 25000 ብር ኦቨር ታመጣባለች ለጀማሪ ደግሞ ልታብድ ትችላለህ። ይሄ ለጀማሪ ነው እኮ አንድ ቃል እንደዚህ ቫሪሽን ከመጣ አስበው ከዛ ገብ ባት ደረሰኝ ታወራለ። ይሄን ስራ ስሰራ ምን እንደንትና ቼክ ለመጀመሪያ ጊዜ የእንትን ቼክ ንግድ ፍቃድ እኔ በጣም እንትን ደፋር ነኝ በነገራችን ላይ ቼክ ምናምን እንትን ስትል ለከማድረግ ይቻላል ድሮ ትልቅ ነገር የሚመስለኝ ነገር ኢዚ ነው። ምን ቼክ ሲባል ቼክ ቆረጣ ሲባል ምን ፊልም ታደርጋው ትልቅ ቢዝነስ ትራንዛክሽን ሲኬድ ነው። ኤግዛክትሊ ለካ ንግድ ፍቃድ ካለ ቼክ ይሰጣል ትራንዛክሽን ተከሳከሳል ማለት እኔ ግን ምንም ማማረው አልከሰርኩም እንዲ ራሴን ጥሩ ኖር ያለው እኮ ግን በደንብ ደግሞ ይሄ እንዴት ነው ለማሸነፍ ለመስራት ነገሮችን በደንብ አንደርስታንድ ማድረግ አለበት። አሁን ጨረታ ምን አይነት ሰው ነው የሚወዳደረው ብትለይ ስቶክ ላይ ቀያዘ ሰው ነው። አሁን የዛሬ 6 ወር የገዛው ነው አሁን ስቶክ ላይ ኒድ ደብተር ኦር 10 ብር ደብተር አስገብቼ ይሁን ያ 20 ብር ባስገባ ገበያው ቢጨምር እኔ ተጠቃሚ ነኝ። ከቀነሰ አትከስርም በቃ ኦሬዲ ፐርቼዝ ያረከው ነገር ነው ትገ እንትን ትላለ ተረዳህ አይደለ? አሁን ግን ያቺ ነው ጭማሪው ነው ገበያ ይቀንሳል ማለት ዘበት ነው ይጨምራል በቃ ይጨምራ ነው የሚሄደው ብዙ ነገር ቲማቲምና ሽንኩርት ነው ቲማቲም ነው አንዴ ውርድ አንዴ ከፍ ማለት 5 ብር ገዝተህ ሽንኩርቱ ላይ ይጨምር እኮ አሁን ባለፈው ቲማቲም 5 ብር ነበር ኪሎ አሁን 80 ብር ነው እንዴ ነው ፍላክቹዌት የሚያደርገው ይወርዳል ምግብ ምናምን ግን እንደዚህ አይተም ምናምን ሲሆን የጨመረ ነው የሚሄደው ብዙ ጊዜ ማለት ነው። ሰራው ለኔ ያወቅሽው አንቺንን ወይስ ላንቺ ነገርሽ ያሳየሽ ሰው ነበር? ሰራው ነው ያወቅኩት። ኦኬ ሰራው መጀመሪያ እኮ ጋይድ የሚያደርገኝ ሰው ነበር ግን በቃ ምንም ሁሉም ነገር አልተነገረሽ አይደል ነው በቃ ነገሩ ሁሉ ይሆነ ቀይሁን ያው ወደፊት እንትን ስለምን መገናኘታችን ስለማይቀር ክፍራት መናገር አልፈልግም ግን ማንም ያ ሰው ቢዝነስ ዛት ፋይኒ ማማከር ምናምን ማለለው ለዛ ነው ለሰዎች ኦፕሽን መስጠት ነው ሰው ያለበት ሁኔታ እንትኑን ቼክ አድርጎ ይግባበት ነው የሚለው እና ስቶክ ያስክ ተጠቃሚ ነው መጥቶ ነው አውድ ነገሩም እሱ ነው። አንድ ሰው ቢዝነስ ላማክርህና payment that required ሲያደርግ obviously paymentን ለማግኘት ያማክርሻል። አዎ አይሆንም ብሮ መክሮሽ ብሩን ይከፈላል if that was አዎ የሆነ business አምጥተሽለት አይቺ ያት ከፍለኝና አይ business አይሆንም አያዋጣም ምልህ ከሆነ ግን ሁሌ positive negative መልስ ማጠብቅ ከሆነ ሁሌ positive መልስ ጠብቀ ምትል ከሆነና ምትከፍለው ከሆነ እኔ አይሆንም ብለኝ እንዴት ከፍላለሁ? What do you mean? አዎ እኔ በነገራችን ላይ አሁን ምንም ይሄን ያክል ትልቅ ሀብታም አይደለሁም ግን አቅሙ ስላለኝ ጭንቅላት ነው ትላለ ማለት በቃ ይሄ እንትኑ አለኝና እኔ ገንዘብ አይደል አሁን የሚጫወተው ያው አቅም ሲኖር ደግሞ ገንዘብን ታጫውተዋለህ ነው ፖይንቱ። አሁን ለሰርቫይቫል ነው ምን እንት ምን ነው አይነር ወጣቶችም ስለሆን ነገ ደግሞ ምናወራው ጥሩ ስቶሪ ይኖረናል ብዬ ተስፋለኝ ከእግዚአብሔር ጋር ማለት ነው። እና ይሄ ነገር ክሊርሊ ለሰዎች ቢነገራቸው እንደዚህ ስትለሙ ሰው ደግሞ አናግሪ ምናምን ይላል አይደለ? አንድ ሰው ደግሞ መድከም ጀመርኩኝ ይከብዳል በጣም ከማገኘው ገንዘብ በላይ ድካሙ በለጠብኝ በጣም ብዙ ሰው ነው ሪች አውት የሚያደርግ። አዎ ግን ያደክመኛል ገንዘብ እንደዚህ አሁን እንዳልኩ አልፈልግ። አሁን ኤደን ሶሉሽን እንትን ይላል አማክራለሁ ኢንኩቤት አደርጋለሁ እዛ ሀሳቦች ለራሴ ነው ከዛ ማሽነሪዎችን ምናምን ፕሮቫይድ አደርጋለሁ። አሁን ማስመጣቱንም ከትልልቅ አሁን ዲል እያረኩኝ ነው ኮላብ እናድርግ የሚሉኝም አሉ ግን ምታምናቸው አለ አይደለ ትልልቅ ማሽነሪ ፕላንቶችን የሚያመጡ ከነሱ ጋርም አገር ውስጥ የሚሰሩ ማሽኖች ናቸው አይደለ እነሱንም
ምናም ፕሮቫይድ አደርጋለሁ የሚፈልጉ ካሉ እንግዲህ ኮንታክት ሊያደርጉኝ ይችላሉ። አዎ ግን ምን አይነት ማሽኖች ናቸው? ማንኛውም በቃ ለስራ የሚያስፈልጉ አሉ አይደለ? ዲዛይን ተደርጎም አሁን መምጣት ይችላል። ማሽን ቻይና ላይ ዲዛይን ተደርጎ ይመጣል። ሞር እዚህ ሀገር ውስጥ ደግሞ የሚሰሩ ማሽኖች አሉ። ብንችል እንደውም ያንን ሚኒማይዝ አድርገን እነዚህን ሳፖርት ብናደርግ ቆንጆ ነው። እና እኔ ነጋዴ አልመስላቸውም ሁላ ነጋዴ ስለ ሰው እንደዚህ ሰ ኖ እንደዚህ ማድረግ እንደዚህ ኖ እንደዚህ አታ እንደይደን አንቺ ያምሻል ሌሉኛል ብትሸጪኮ ገንዘብ ታገኛለሽ ገባ? ግን እኔ ጸጸቱን አልችለውም ማርያም ነው ምልክ በቃ ለምን አው ያልችሁን 30 እና 50 ሺህ ብር አምጡ ከኔ እንትን ባይ ሌሎች ደሞ አሉ ቲክቶክ ላይ ደሞ ቢዝነስ ይሄ እንደኔ ሳይሆን ቃም ይሸጣሉ ሄደው መግዛታቸው አይቀር አው አው አንዳንድ ሰው ቃም መሸጡን ብቻ የሚያይበት ሰዓት ሊኖር ይችላል እና አይ ካን ኮንቪንስ ዩ ያን ሰው ያለው 50 ሺህ ብር መጥቶ ይገዛል አው በቃ ለዛ አሁን ሻማ ምናምን ሲሉኝ ማለት ነው ይሄን ሻማ ማሽን መጀመሪያ የሆነ ዋክሴትና የሚሸጥ አይቆም ነበርና መርካቶ ሄጄ ያሳይቻቸዋልና ይሄ ሻማ ማሽን ብዙ ተሸጧል እኔ አይደለም ግን የሸጥኩት ሻማ ማሽን ብናስ ቆይ መጀመሪያ ይሄን ይሄ አምርተን ሻማ ያተርፋል ተብዬ ይሄው ከስሬ ቁጭ ብያለሁ ተረካበ የለም ይሉሃል ሳይኑር ቀርቶ ነው ወይስ ቢዝነስ ፕሮሰሱን ስለማያውቁ አንደርስታንድ ስለላረኩት ነው አሁን መርካቶ ላይ መርካቶ ማለት እኮ ስቶክ ማርኬት ነው ትልልቅ ካምፓኒ አሁን ኢምፖርተሮች አሉ አይደለ ያመጡና መርካቶ ላይ በወረደ ዋጋ ነው የሚያስረክቡት ማለት ትረካብ እዛ ሲገባ ማለት ነው በጣም ቺፕ ነው በቺፕ ሆኖ ዋጋ ነው ለምን ሆልሴለሮች ናቸው እነሱ ደግሞ በጅምላ ያከፋፍላሉ ከዛ ችርቻሮ ነው ሱቅ የሚገባው ኮሚሽን ያለ ይላሉ ሁሉም ሰው ጁላይ ስተር ስትርፍ ያለበት ሄደ ሻማ የሚያመርት ሰው ደግሞ ቤት ውስጥ 30 እና 100 ሻማ በፍሬ አምርተ መርካቶ ወስዶ ስለማስረከብ ስታስብ ከባድ ነው ዳገት ነው አዎ ሁለተኛ ነገር ደግሞ ምትገዛው ጥሬቃ ሄደ መርካቶ ነው ጥሬቃው ምትገዛው ዋክስ ሆልሴለር ሆል ባየር ስለሆነ ሻንቺም ደግሞ profit margin ያለው ነው መስከጂው ዋክስም ስትገዢው ዋክስ ትገዛ ካትራፊ ምናምን 5800 ብር ምናምን 5600 ብር ከገባ አላቀም ገስተው አንድ ሻማ ሲመረጥ ሜቢ 9 ብር ኮስት ሊያደርግ ይችላል ሜቢ 8 ብር እንደ ግራሙ ይለያያል 10 ብር ሊሆን ይችላል ገበያ ላይ ሱቅ ላይ ስንት ነው የሚሸጣው ሻማ 15 ብር ይሸጣል አይደለ 15 ብር ይሸጣል ሻማ 15 ብር የሚሸጣው ከመርካቶ አምጥቶ ነው አሲው መርካቶ ስንት ብር እንትም ብሎ ነው ስንት ብር ቢረከብ ነው 10 ብር ምናምን ለባለ ሱቁም ያስረከበው ወርድ ወይ 7 ብር ወይ 6 ብር ወይ 3 ብር ቢረከብ ነው ጀመርከ ላይ እንዲ ያለ ሲመጣ ሱቁ ያለበት የሚሸጥለት ሬጅስተር በማስ ፕሮዳክሽን ሲሆን አሁን ትልልቅ ካምፓኒዎች እኮ አሉ ሻማ የሚያመርቱ በማስ ፕሮዳክሽን ሲሆን ኢምፖርት የሚያደርጉት እቃው እነሱ ናቸው ሲሰራ ሻማ አንድ ሻማ ለማምረት ሜቢ ወይ ብር 50 ወይ 3 ብር ምናምን ሊሆን ይችላል አላቀም ኤግዛክትሊ እንትኑን አግን ድራስቲካሊ ቺፐር ይሆነ ነው የሚለው ቺፕ ነው የሚሆነው አዎ መርካቶ ሲያስረክቡ ከአመረቱት ዋጋ ያው ዝቅ ያረጋባቸውና ከሰረ ነው ይላሉ እኔ ደግሞ ምለው በስሞል ቢዝነስስ ከጀመሩ ድረስ አሁን ሻማ ለማምረት ብሎ ሰው ቢጠይቀኝ ቤተክርስቲያን በር የሚሸጡት ቢያመርቱ ጤታማ ነው የሚሆኑት ሚሸጡት ማለት ነው ለቤተክርስቲያን ሰዎች ስለሚሸጡ እዛው ስለምትሸጥ ለሰው ቀጥታ ዳይሬክት ለከስተመሩ ስለምትሸጥ ውጤታማ ነው የምትሆነው ያቺን 5 ብር አሁን እኮ ትልልቅ ካምፓኒዎች ራሱ ቢዝነስ ቱ ቢዝነስ ሳይሆን አሁን ቢዝነስ ቱ ከስተመር ያደረጉት ነው ምርቶቻቸውን ማርጂንህን ይጨምራሉ ወስደው መርካቶ ከመያስረክቡ ለከስተመሩ ሲያቀርቡ ምንድነው የሚሆነው ፕሮፊታቸው ከፍ ነው የሚለው ለዛ አሁን እንደዛ ያረጉ ነው ብዙ ጊዜ ሰዎች የሚከስሩት ወይም የማይሳካላቸው ሲስተሙ ነው ትንሽ ነገር ያመረቱ መርካቶ ሄዶ ለማስረከብ ስለሚሉ አስረካቢ ኤክስፔክት ስለሚያደርጉ ስለሚሸጡ እኔ በጣም ተቃጥዬ እኮ ነው ስማ ተናድጄ ላይቭ ላይ ብዙ ሰው አሁን 100 ሰው ምናምን ያው ኢንተርቴይንመንት ሲሆን ብዙ ሰው ይገባል አይደለ ላይቭ ላይ አሁን ሰርግ ላይ ሆኜ ምናምን ስከፍት 500 ሰው ነው ይገባል ኖርማል ማታ ማታ ነው የሚገባው ሪቫይዝ ለማድረግ ነው እና በቃ ይሆነ ለሁሉም እኔ አንኳክተ ተናግራ አትችልም አው ለዛ በትንሽ ስሞል ካፒታል ስሞል ኮ ነው ቢዝነሱ ራሱ ሆምሜድ ቢዝነስ ነው አይደለ በቃ ቤት ውስጥ የሰሩት ነገር ነው ስለዚህ መሸጥ ያለባቸው ከጎረቤታቸው ነው ለጎረቤት ሻማ እንደው ለሱቅ ቢሸጡ ቆንጆ ነው አው ሁለት ብር ቢይዙ ቆንጆ ነው ሁለተኛ ነገር ደግሞ ቢዝነስ ላይ በትልቅ መታገኝበት አለ በማስ ፕሮዳክሽን መታገኝበት ስራ አለ ሻማ ያመረጥክ መቼስ 100 ሻማ 200 ሻማ ያመረጥ ኤክስፔክት አታደርግም ትልቅ ነገር አሳድገዋለሁ ብለ ነው የምታስበው በብዙ እንትኖች ዘርፎቹን ቀያይረ ብቻ ማሰብ ነው ያለብህ እንጂ ኤክስፔክት ማድረግ ሰው አለ አሁን ሻማ ማሽን ትልቅ ማሽን አስመጥተህ
ብዙ ብር የተጋነነ ብር ታተርፍ ትችላለህ ግን ሲሸጥም በትግል ነው ይሄ ግን ዲማንድ አለው ቀን በቀን በማስ ፕሮዳክሽን ነው የምታገኘው ብዙ ስትሰራ ብዙ ታገኛለህ እኔ ትኩረት አድርገው በቃ ሰዎች እንዲሰሩ የምፈልገው እነዚህ ነገሮች ላይ ነው በስሞል ቢዝነስ ከጀመሩ ራሳቸው ዋጋ ከፍለው አምነህበት ግባ ነው ምለው ካላመንክ አትደውል እኔ ጋር ነው ምለው አትግዛ ከፈለገ እኔ ለምን እየተራብኩ አልኖርም እውነት ለኔ እግዚአብሔር ያለው ይመጣልኛል የተረዳው ሰው ይመጣል ግን አምኖበት ሰራለው ታች ወርጄ ሸጣለው አሰይ አው መንገል ላይ እንደ መንገል ላይ የሚዞር ልጆች አሉ አይደል ለነሱ አስይዞ በቀን የሆነ ብር ቢከፍላቸው ይሸጣሉ አንዳንድ ሻማ ምናምን ያረው ቤተክርስቲያን በር ዘመኑ ደግሞ ሶሻል ሚዲያ ነው you can brand it በቃ አዲስ እንትን ነው ማርኬቲንግም ጎበስ ኮንሽ ምናምን እንዴ አንድ ልጅ አለች ትሬድ ቻለሽ የክሪስማስ ጊዜ በቃ በጣም ነው ያኮራችኝ ባይ ዘ ወይ የክሪስማስ ጊዜ ልጇን አዝላ ቦሌ የክሪስማስ ትሪዎችን ሻማ ሰርታ ስትሸጥ እየዞረች ማለት ነው ምን መሰለ ያረገችው መሸጧ ብቻ አይደለም ቫልዩ አድ አደረገችበት ቪዲዮ ቀረጸች ልጇን ማዘሎ አንደኛ ሰዎችን ተቻ ያድርጋል ልጇን አዳነ ይሸጠቻለች አየ ቪዲዮ ሰርታ ፖስት አደረገች በማግስቱ ካርቶን ሙሉ ሻማ ላይ ታዘዘችው ሱቅ ለምን ሰው እንደዚህ አይለፋም አሁን ተው እኔ ነገ አሜሪካን ኤምባሲ እንትን አለ የሥራ ፈጠራ ምናምን ስለያዩ ትልልቅ ሰዎች ይመጣሉ ምናምን ተብሎ ማለት ነው ኦኬ ሰዎችን ስኬደን ነገር ያች በቃ እኔ ያን እንትን ሳገኝ ፎርዋርድ አደርጋለሁ ቴሌግራም ቻናል አለኝ ታዲያ በኢንስታግራም ላይ ገብታችሁ እንደዚህ ኢንስታግራም ሊንኩን ላኩላችሁ ተመዝግባችሁ ሄደ መሰልጠን ነው ስለ ቢዝነስ ነው ስልጠናው ትልልቅ ይሄ ዝም ብሎ ከመማክር ስራው ላይ ያለው ሰው ሲያወራ ደስ ብሎ ትሰማለህ እኔ አሁን አልኩ ቀድም ስለጨረታ ሳወራ በቃ ኤክሳይትድ ሆኜ አወራሁት ሞክሬዋለሁ እና ምኑ ጋር ፌል እንደምታ ምኑ ጋር እንት እንደምትል አሁን ቀጣይ እንትን ብል በደንብ ሰክሲድ አደርጋለሁ ግን ተጠንቅቄ ስለምሰራ ማለት ነው ስራ ውስጥ ያለ ሰው ሲመክር ደግሞ እዛ አሁን ሄደህ ተሳትፈህ ስታየው በጣም ጥሩ ነው ቫልዩ አድ ታደርጋለህ ከቲዮሪ በዘለለ ማለት ነው እኔ ቲዮሪ ብቻውን አይመቸኝም ፕራክቲካል ሲሆን አዎ ለዛም ኮሌጅ ተማሪውኝ እንደኔ አሁን እኔ ሜካኒክስ ተምሬ ነው ኢንጂነር መሆነው እኔ ፖሊ ተራዳሃ እና አንቺ ጋር የሚሸጠው ማሽን ምንድነው በብዛት ብዙ ሰው እየገዛ ያለው ምንድነው የስራ ማሽን ሲሆን ከባድ ነው መጀመሪያ እኔ አሁን መተው ሐሳባቸውን አስቀይሬያቸው ሄዱ ሰዎች አሉ ቢሮ አግኝተው ምናምን አሁን እናት ትልልቅ እናቶች ይመጡና መስራት ይፈልጋሉ እ ገንዘብ ስላለ ብቻ ማለት ነው እኔ እንደውም ደስ ሰዎች ሲመጡ እኮ ተጠቃሚ መሆነው እኔ ነኝ ግን አልፈልገውም ትልልቅ ሰዎች ናቸው እናትና አባት ናቸው ምን ብዬ መመለስ እንዳለብኝ ግራ ልጅ ውጪ ነች ያለችው ላከቻቸው እናቴን የሆነ ነገር አድርጊልኝ ምናምን አለችኝ ሳያቸው አሳዘኑኝ በጣም ማርያምን ምንድነው መስራት ይፈልጉኝ እንደው እኔ አጃክሱን በቃ እንደው ምሽ ነው የአጃክሱን መስራት ይፈልጋሉ እሺ ቤታችሁ ውስጥ እንደዚህ ጮህት አለ ማሽን ሚክስ ሲያደርግና ማለት አይ መኖሪያ ቤት የሚሰራ እሺ እንዴት ነው የሚሰሩት ማን ነው የሚያስተዋውቅልዎት ምናምን ምናምን ስለ እንደው እኔ ቀዳሚና ሁድ ለሊቱ ሙሉ መሰራለሁ እንደዚህ ተብሎ ደግሞ ስራ ይሰራ አዎ ይሄ አሁን ህልም ነው እንጂ ስራ አይደለም አዎ መንግስት ሰራተኛ ናቸው ስራውን መልቀቅ አልፈለጉም ተረዳ 380 ሺህ ብር 1.5 ሚሊዮን ብር ማሽን ገዝታ ከስራ መልስ መተሰርተ አምርተ በምን ሰዓት ልትሸጥ ቀዳሚና ሁድ ተብሎ ስራ ይሰራ አንተ እኮ አጃክስ ለምሽ አጃክስ ልትሆን እኮ ይገባል ሆነኔ ነው ኤዳ አጃክስ የሚያስፈልግበት ሱቅ ይሄድ ግዙኝ ለምን ክፍለ ሀገር ይሄድ አናውንስመንት ይፈልጋል ድካም አለው በጣም እንጂ ሰላምረት ክብቻ ይሸጣል ማለት አይደለም አይ ቲንክ ሶሻል ሚዲያ ላይ የሚሸጥበት መንገድ ግን ወይም አይዲያው ማን ያግዞታል አልኩኝ እኔ ጭንቀቴ እኮ እሱ ነው እንደው አንድ ውስጥ ክተችኛ እኔ እኮ ግራ ገባኝ እሺ እንደዚህ እኔ ማዘር ለርሶ ባልትና ነው አሁን እናቶች ሲሆኑ ሙያ ያለ ባልትና ቢሞክሩ ጥሩ ነው ሱን ሰፈር ውስጥ የሚሰራው ሰው አለ ችግር የለም እንደየ አቀራረባችን ነው እንደምን ጨምርበት ቫልዩ ነው እኔ ባልትና ስለሰራ ኤደንን ጨምሬያት ነው ባልትና ውስጥ መሸጥ ያለብኝ እንጂ አንተ ባልትና ስለሰራ እኔ እንትን ላለ ማለት አይደለም ያንቺ የሚሸጣለሽ እሱ የሚሸጣ ማርኬቱ አሁን ይሄ ማርኬት አሁን ስትራቴጂው ብሉ ኦሽን እየሆነ ነው ድሮ ሬድ ኦሽን ነው ትልልቅ እንትኖች አያሰሩም አይደል አሁን ሶሻል ሚዲያው ማርኬቲንግም ስለአለ ትንሽ ተከባብራን እንደዚህ ሰው ተከባብሯል እንጂ ድሮ ትጓጣለህ እንግልፍ ነው የምትደረገው ትበላለህ አሁን ትንሽ ሚስማር የሚያመርት ሰው ካለ ትልልቅ የሚያመርቱ ይበላል ማንንም ሰው መሄድ አይችልም አሁን ግን ብሉ ኦሽን ነው ብሉ ኦሽን ስትራቴጂ ሲሆን ደግሞ ዩኒክ የሆነ ነገር ይዘህ መምጣት ትችላለህ
ሐሳቡ ላይ አድማድረግ አለብ። ሶፍት ለትሸጥ ትችላለ። ግን ስትሸጠው አንተን ነው መጀመሪያ መሸጥ ያለብህ። ኦር ደግሞ የራስህን ቫልዩ መጨመር አለብህ። ሶፍት በቀላሉ ይሰራል? ይሰራል። ግን እንትን ነው ትልቅ ፋብሪካ ነው የሚፈልገው። ጃምቡ ነው የሚመጣው። ከውጪ ነው የሚመጣው ተጠቅልሎ። ምንም ኢትዮጵያ ውስጥ እኮ ኦልሬዲ ፕሮሰስ ይሄ ጃምቡ ነው ምናም ይባል ነገር ተጠቅልሎ ወረቀት የሚሰራበት። ኦኬ ይሄ ኢንዶኔዥያ ምናምን ይሄ የወረቀት ዛፎች ያሉበት አላለ። ኢትዮጵያ ውስጥ ብዙ ጊዜ የሚመጣው ኦልሬዲ ፕሮሰስ ተደርጎ ነው። እዚህ የቆረጥክ ምናምን እየጠቀለልክ ነው ያ ፋብሪካ ነው እዚህ የሚከፈተው። ብዙ ጊዜ የወረቀትን ብትል የሚመጣው ጥቅልሉ ነው። ኦልሬዲ ወረቀት ሆኖ ነው የሚመጣው። ኢምፖርት እናደርጋለን የሆነ ነገር ከዛ ቆራርጠ ነው እንጂ ተክሉ ምናምን ብቻ ፕሮሰስ አለው። እና እንደዛ ነው የምትሸጣቸው ፕሮዳክቶች ላይ ይህንን ነው እናስመጣው። አዎ ይሄ ምንድን ነው የሚባለው ስሙ ነገር አሩ ነው ፔፐር ሮ ማቴሪያል ምናምን ስሙ የለም ለጊዜው ጃምፕ ምናምን ተረስቼ ጀስ ማተር ስሙ ብቻ ጀስ ዋነሲ ምን እንደሚመስል። አዎ ይሄንን እዚህ ማምረት አንችልም። ይሄ ከውጭ ነው የሚመጣው ኢምፖርት ነው የሚደረገው። ታዲያ ያሉ ፋብሪካም እንደው የሚያደርገው እየቆረጠ እያሸገ ብራንድ እያደረገ እንትን ይላል። ሲመጣ ግን በግራም ነው የሚመጣው። አሁን A4 ሲባል ስስ አለ ወፍራም አለ ምናምንና ብራንድህን የሚለየው ያ ነው። ኦኬ ተረዳ። ምታስመጪ ሮል ነው ማለት ነው። ምታስመጣው ሮል ነው የሚመጣበት ሀገር እንጂ ፋብሪካ አንድ ቃ ተመረተ ሲባል ከጥሬ ቃው ጀምሮ ነው አይደለ? ለኛ ጥሬ ቃ ለነሱ ፋይናል ፕሮዳክት ነው ባይ ዘ ወይ። ያ ተረዳ። ኢትስ ኤ ቢዝነስ እኮ ነው እላለሁ ብዙ ጊዜ። አሁን ፕላስቲክ እናንተ ስራ የለም እንደዚህ ገንዘብ አንድ እኔ እኮ ቢገርመኝ 1 ሚሊዮን 2 ሚሊዮን ይያይሻል ይደር ምን ላድርግበት ነው ይላሉና ማሰብ ከቻል አሁን ለምሳሌ ፕላስቲክ ሪሳይክሊንግ ላይ ፕሮሰሶች አሉት። ለቃቅሞ አሁን እኛ ጋር ምንድን ነው ሃይላንድ ለቅመ ታጥቦ ቾፕ ተደርጎ ከዛ እሱ ደግሞ ድጋሚ ቀልጦ ሞልቶ ነው በየከለሩ። ከዛ ደግሞ ድጋሚ ሞልድ ይሰራና ለፕላስቲክ ማስታጠቢያ ምናምን ይሰራበታል አይደለ? አንዷን ፕሮሰስ ውስጥ የራስ ቢዝነስ ማድረግ ትችላለህ። አንተ ሃይላንድ ሰብስበ አጥበ ቾፕ አድርገ ሰፕላይ ማቅረብ ትችላለህ ለዚህ ለሚፈልጉት ሞልዱን መሸጥ ይችላል። አሁን ትልልቅ ፋብሪካዎች አንድ ወዳጅ ምን አለኝ መሰለ ትልቅ ፋብሪካ አለውና አዛ ልጆችን ያሰለጥንና ምንድነው የሚያደርጉት ሁሉም የራሳቸው ካምፓኒ እንዲፈጥሩ ነው የሚያደርጋው። እህ የራሳቸው ካምፓኒ ካምፓኒው ግን ለሱ ትልቅ ካምፓኒ ፊድ ነው የሚያደርጉት። ስለዚህ ለሱ ኢንፑት የሚያመጡትን ካምፓኒዎች መሰረታል። አዎ የዞሩ ይመሰረታል። ልክ አሁን ሜካኒካል ወርክ ላይ የተለያየ እንትኖች ይኖራሉ። ፓርት ይኖራሉ። ፓርቶች ይኖራሉ። ያችን ፓርት እንትን የሚል ትንንሽ ካምፓኒዎችን ክሬት ያደርጋል። እና እንደዛ አዎ እኔ አሁን እሱ በጣም አፕሪሼት አድርጋለሁና ሰዎች እኔ ገንዘብ ከሚሰጡኝ ያኔ ያስፈልገኛልኩ ምንድነው ለኔ ብር እንትን ይሉ ነበርና ኖ ኖ ኖ እኔ ካንተ ጋር መዋል ነው ፈልገው ነው ያልኩት። ለኔ 100 ማርያምን 100 ሺህ ብር እኔ ካንተ ጋር መዋል አንድ ቀን ውሎ ነው አብሬው ይያለው እና ከኔ ጋር ብትሆኝ ያው አጋጣሚ እንትን ብለህ በቃ ትልቅ ቦታ ነው የሆነ አንዳንዴ ሰዎችን ውሎ ፓተርናቸውን ስታይ ምናምን የምትማራቸው ብዙ ነገሮች አሉ። እና ወንድሞች እሺ አምጪው አንቺ ጋር አልፈለግሽ ብሩ ለእኛ ስጪን ምንድን ነው ምት እኔ አሁን ማገኘውን 100 ሺህ ብር አይደለም ማስበው ወደፊት ከዛ በላይ። አዎ ኔትወርክ ኢዝ ኔትወርዝ ይባላል። አሁን አዎ በደንብ ጥሩ ኔትወርክ ካለ ጥሩ ገንዘብ መስራት ትችላለህ። ምንድን ነው የሚባለው 10 ጊዜ ለክተ አንድ ጊዜ ቁረጥ ነው አይደለ? አዎ ለዛ እኔ ራሴን በምስልበት የምማርበት በፕሮሰስ ውስጥ ማድግበት ታይም አሁን ወጣቶችም አይደለን ግን በትምህርት ውስጥ እየገነባ መታልፋቸው ለኛ ማይታየን ግን ሰዎች ፊልም ያደርጉት ሰዎች አንደርስታን የሚያዩት ነገርን እየገነባ ታልፋለ እሱ ነው እኮ ነገ ትልቅ ነገር ሆኖ እንትን የሚልክ። ዋው በጣም ደስ የሚል ቆይታ ነበር። አበዛ አይ በደንብ ነው ያወራነው ዲቴል ላይክ እንዴት ላይክ አይ ቲንክ አሁን በደንብ ክሊርሊ አንደርስታንድ ያደርግሻል ምን አይነት ፐርሰናሊቲ እንዳለሽ ኦር የምትሰሪው ኮንተንት ጋር እንዴት እንደመጣሽ እንዴት ቢውል እንደተደረገ ማንነትሽ በደንብ አይተናል። ኮንታክት ማድረግ ፈልጉ እሷን ኢንስታግራም ላይ ማለት ኢንስታግራም ላይ አለ ቲክቶክ ላይ አለ ምን ብሎ ይፈልጋል ኤደን ሙሉ ኤደን ሙሉ አዎ ኢንስታግራም ላይ ፍሻ ኤደን ሙሉ ብዙ እንትኖች አሏት ቪዲዮዎች አሏት ማሽኖች ምን ማሽኖች በስንት መስራት እንደምትችሉ ሄዳችሁ እሷ ጋር ቢሮም ሄዳችሁ ማውራት ትችላላችሁ። ካሜራው ዛ ጋር የለም ለከዋይ ማይ ልክ ሌላ ጊዜ የሚኖርበት ቦታ ነበር። እኔ ምገባው የትኛው ውስጥ ነው? ሁሉም ውስጥ ሁሉ። ኦኬ የትኛው እንዳይ እና የዛሬው ፕሮግራማችን
ይሄን ይመስል ነበር። እና መሰግናለሁ እዚህ ድረስ ለመጣሽ። Thank you. Yes sir. ምን ብሎ ይጻፍ? ወይ ቁልፍ ቃል ስጫጭ። ምን እንዲል? መጨረሻ ላይ ኮሜንት ላይ የሚያስቀምጡት ቃል። ደስ ያለሽ። አንድ ቃል? አዎ። ሁለትም አምስትም ሴንቴንስ አረፍተ ነገር ማለት ነው። ይሄ ሞቶ ስለሚመቸኝ ማለት ነው። በቃ የሚያስፈልጋችሁን ስሩ ነው ምለው ነኝ። የሚያስፈልጋችሁን ምፈልጉትን ሳይሆን የሚያስፈልጋችሁን ስሩ ወጣቶች አሁን ላይ። እንዶም አንተ ይሄ ታይትሉ ላልሆን ይችላል በስማ። የሚያስፈልግ የቪዲዮ ታይትል። ለማንኛውም ሀሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ አስቀምጡልን። ፒስ አውት። ቻው ቻው።